العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ودنا يتكبرات في أفريكا تي في بروغرام تكتاتي وشاتشن بيلا تشوبتنا تشوب سلام تاتشن يدرساتشو. الحمد لله رب العالمين كتوسن قناة تشبه هلا نقدر ملسان تاغنا يتنال بروغرام تشن انترانا يتشال لما درك بلن يتوسن قناة تشبه هلا نقدر ملسان تاغنا يتنال كويتا نبر ينبرو نقدر اسكاون اندامت ويمدمو كزام بلا يمونو زياتوش بروغرام تشن يتقرارتو يتدغمون ميالو كويتوال اهون دمو يبروغرامون طرات لمك እና እናንተንም ላለማሰልቸት ሲባል ፕሮግራሞቹን በየጊዜው ለማድረስ ሲባል የተወሰኑ ዝግጅቶችን አድርገውና እናንተ ተመልሰናል። እንግዲህ በፈረንጆቹ 2019ኛው አንደኛው ቀን ላይ እንገኛለን። ከዚህ በኋላ እንግዲህ አፍሪካ ቲቪ ፕሮግራም የድሮን ይዘቱን ይዞ ወይም ደግሞ ወድናንተ የተሻለ ነገሮችን ያቀርበ የሚቆዩ ነው የሚሆነው ኢንሻአላህ። እንግዲህ በዛሬው ፕሮግራማችን ከዚህ ካሁን ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ አብረን የምንቆይ ነው የሚሆነው። በዚህ ፕሮግራም መካከል በርካታ ፖይንቶች ይኖሩኛል። እንግዲህ በመጀመሪያ የምንወያየው ከሙዲር ቀናት ወይም ደግሞ የቲቪ አፍሪካ ስራ አስኪያጅ ጋራ ተቀላላ ከመጀመሪያው እስካሁን ድረስ ያለውን አጥር ያለ መልእክት ወይም ደግሞ ተቅሪር ወይም ደግሞ ሪፖርት ያቀርቡልናል። ከዚህ በመቀጠል ከፈዲለት ሼክ ሼክ መሐመድ ጣህር ጋራ አጥር ያለች ንግግር እናደርጋለን። ከዚህ በመቀጠል ደግሞ ሼክ ጅብሪል ቀመር ሙፍቲ በኦሮሞኛ ፕሮግራም ማለት ነው ከኡስታዝ አብዱልላጢፍ ጋር ከእናንተ ጋር ቆይታ የሚያደርጉ ይሆናል። ከዚህ በመቀጠል ደግሞ የአፍሪካ ቲቪ ሰራተኞች በየቅስማቸው ወይም ደግሞ በየተሰጣቸው የስራ ዘርፍ በየሰዓቱ እየጠራነሱ ጋር አንዳንድ ፖይንቶችን እየተለዋወጥን እንቆያለን። በመጨረሻም እንግዲህ ሁላችንም የአፍሪካ ቲቪ ቲም ሰራተኞች ወይም ደግሞ ከዋክብቶች በአንድ ላይ ሆነን ፕሮግራሙ ምን እንደሚመስል ወድናንተ የምናደርስ ይሆናል። እናንተም ደከመን ሰለቸን ሳትሉ ፕሮግራማችን እስከ መጨረሻው ድረስ እንድትከታተሉ የሁላችንም ግብዣ ነው የሚሆነው። አብረው ደስ ይበለን። እስከዛ ድረስ እንግዲህ አብረን እንቆይ እንላለን። የመጀመሪያ ፕሮግራም የሚሆነው የአፍሪካ ቲቪ ዋና ስራ አስኪያጅ ከኡስታዝ ዲያ መሐመድ ወሌ ጋር አብረን የምንቆይ ነው የሚሆነው። እስከዛ ድረስ አብረን እንቆይ። بسم الله الرحمن الرحيم بدقامي متنال انغدي ياو فيل فيتي وندمي ديا محمد ولي انغدي مجمع اجي محمد لن ماكسو لم يساتشو لجي افريكا تي في وان سراس كاجي ناتشو كساتشو غار انغدي كمجمراو جمرو قناتو لاي يغنيالونا اسكي اطر ياله ملك تويم ديغمو تكرير ويم ديغمو ريبورت هملهلو نغري نورانال اسون اطر بالا مالكو بيديقاوچ يتناغر نقويا يالن معناتنو ندماچ دي السلام عليكم ورحمه الله وعليكم السلام ورحمه الله كون دهنا متو يالو كون دهنا كون انغدي مجمع افريكا تي في ምናልባት ለተመልካች ማስተዋወቁ ለከባሪ ማድራት አይነት ነገር ነው የሚሆነው። ብቻ ግን ያለውን ተጨባጭ አፍሪካ ቲቪን አዲስ ትውልድም አለ ያላየም የሚያይኖራል ቴሌቪዥን ያለ ገዛም ደሞ አሁን እየገዛ እንግዲህ በተለያዩ ሶሻል ሚዲያዎች መከታተል ሰው ልንደርስ ለሚችል ያሉትን ተጨባጮች እስኪ እንግዲህ አፍሪካ ቲቪ መቼ ተመሰረተች የመጀመሪያ ጥያቄያችን ይሆንና አሁን አለው ፖይንት ድረስ የነበራትን መጀመሪያ ላይ ጥሩ ፊት ነበረው ኦልሞስት ይሄ ፊት ነው እስካሁን ያቆየው። ከዛም የተወሰነ ድክመት ነበር የሆነ ጊዜ ደሞ ከፋለ አሁን ላይ ደግሞ ደከም ብለን ነበር ለአንድ አመት ያክል። አሁን ደግሞ የተሻለ ፖዋሪዝም ብቅ እንዳል የሚያሳይ ነገር አለ። እስኪን በቅደም ተከተል አጠር ባለ መልኩ እንዲያቀርቡኝ ግብዣ ነው። እሺ ቢስሚላህ ራህማን ራሂም። አፍሪካ ቲቪን የመጀመሪያ ፕሮግራሞቹን ያየ ዛሬ 10 አመት አካባቢ ማለትና ላይቭ የጀመርነው 9 አመት 8 ወይም 9 አመታችን ነው። ዛሬ አሁን 10ኛ አመታችን ነው። ዛሬ ትክክለኛ ፕሮግራም ትክክለኛ አፍሪካ ቲቪ ተመስርቶ ስራ ከጀመረን ዛሬ ድፍን 10ኛ አመቴ ነው። እንግዲህ 10 አመት ብዬ ባልናገርም አፍሪካ ቲቪን አፍሪካ ቲቪ ላይ መጀመሪያ ያየኝ ሰው ጸጉሬ ሙሉ ነበር ጥቁር ነበር ጺሜ። አሁን ደግሞ አሁን ጺሜም ሸብቷል ወደ ጎልማሳነት የሚቀየር ባህሪ አለ። እንግዲህ 10 አመት ቆይቻለሁ ማለት ነው። አፍሪካ ቲቪም 10ኛ አመቱን ይዟል። ዛሬ 10ኛ አመታችን ነው። መከበር የሚለውን ፈትዋ ብትሰጡ ኖሮ እናከብረው ነበረ በትልቁ ሁኔታ። አልሐምዱሊላህ ረብል ዓለሚን። ዛሬ 10ኛ ያለፍናቸው ሂደቶች ያልከኝ እስኪ እንደው ሳጀምር እንደው ቀናቷ መጀመሪያ አካባቢ ምን ተመስል ነበር? መጀመሪያ ስንጀምር ባላስታውስ ዶክተር አሁን ፒኤችዲውን ቱርክ እየሰራ ያለ ልጅ አሊ ሁሴን የምር
علي حسين يمر نو سمونا سودانوچو يمر سلمي كبداچو يمر يبلو نبر ميانبو علي حسينن شيخ حسين بشير حفظه الله ورعاه وشفاه الله وعافاه هلتم هم تركن يالوت شيخ تنش طنا بلوتال علي يتمار نو بيتش دون يتمار مسلني رجم غزي على غنيوتم شيخ حسين كن هم تركيا لحكمنا هيدوال الله عافيه ونملسلن ሶስት ነበርን ሰራተኞቹ በቋሚነት እኔ ነበርኩኝ በቋሚ ሰራተኝነት የጀመርኩት የመጀመሪያውን ስልጭት የጀመርነው አስተዳደሩ ፕሮግራም መሪው መሐመድ ፈራህ ምባል ሶማሌ ግራፊክ ዲዛይነር አብዱል መጂድ አሁን ሪያድ 24 ቻናል ነው የሚሰራ አብዱል መጂድ መሐመድ አሊ ይባላል editing kulay oker ahun yenya graphic designer manageru mahmud hasan oker su edit hani ali mahmud ahun director no ahun director medergilen enezi ihe nebere timu kezi uchi tim yellenem nebere tikis soch nacho gun tratu leyet yale nebere besaatu awo buktu enya yemejemerew ke biheraw television ke ethiopia television uchi ko የኛ ቴሌቪዥን በተለይ እስላማዊ ቻናል የሚባል غير እስላማዊ ከእስላማዊ ውጭም EBS ነው የቀደመን ከ ስርጭት የቀደመን EBS ነው አዘጋጃጀት EBSንም ሳንቀደም አንቀርምኛ ሳንቀደም አንቀርም EBSን አላ ኩል ሐል ኳሊቲ ስራ ማቅረብ ይችላል በወቅቱ አቅሙ ነበር የአቅም ስለ አንደኛ ወጣቶችም ነበር እኔ ዛን 24 25 አመት ነበር ማይዘው አሁን አርጅቻለሁ ያልኩ ነው አያ ሐቂቃው ረሽም ነው የ24 25 አመት ልጆች ነበር ብዙ ቲም ነበርኝ ካርቱም ላይ ብዙ ነበርን እኔ ሚዲያ ነው የተማርኩት ሌሎችም እንደዚህ ሚዲያ የተማሩ ልጆች ነበሩ አብረውኝ አሁን አገር ቤት ያሉም ከኢትዮጵያ ውጭም ያሉ ልጆች ጥሩ ቲም ነበር ያ ቲም ጥሩ ነገር አመርተናል ጉልበት ስለ የገንዘብ ጉልበትም ነበር ኖርማሊ አቋቋሙ ሁሉም አዲስም ከመሆኑ ጋር ተመልካቹም ተሽጂ ያደርጋቸዋል ያደርገን ነበር አይባችንን የሚሸፍንልን ነበር ሐማሱም ከናንተም ጋር ያለው ለይትም ቀንም ትግል ነበረው አይ ስርጭት ክፍል ላይ ሰርቻለሁ መጀመሪያ ስገባ 4 5 የስራ ፊልዶች ላይ ሰራ ነበር አይ ብቻዬንም ስላገኙኝ ይመስለኛል ኤዲትም አደርጋለሁ ስርጭት ክፍልም ሰራለሁ ረጣ በሽርዕያም ሰራለሁ ትርጉምም ሰራለሁ ባይዘው ያኔ ሰውም የለም ሐቂቃው ነበር ሰው ነበር እኔ ሚዲያ ነበር መማረው አራተኛ አመቴ ነበር በቃ ዝም ብለው እንትኑ ተመቻቸው እኔም ፍላጎት ስለነበረኝ የሚዲያው እንግዲህ የቤተሰብ ታሪክ ታቃለ እኔ ለሚዲያው ቀረብ ያልኩ ነበር እና ያ ምን ተሰጠውም ትንሽ ነበር ያንን ለማሳደግ ብዬ አይቆረቁረኝም ነበር እና አደር ነበር ብቻ በዛኔ መጀመሪያው አካባቢ ላይ እናንተም ሐማሱ ምንም ተጨምሮ የቴሌቪዥኑ ቃናው ወበጥፍጥናው ለግርም ዘን አይባችንም ይሸፈንልን ነበር አይባችንም ይሸፈነው አንድ ለናቱ ስለሆነ ነው ስተቶች እንሳሳት ነበር ስርጭት ክፍል እኔ ሲደክመኝ አቆንኩኝ ሱዳን የተቀጠረ ቀስ ሰላም ቢያ ሚሊዮን የሸህ መሐመድ ሐሚዲንን የውሚን አንድ ሐለቃ ነበር የሚደጋግመው አማርኛውን ስለማያነበው ስለማይገባው ግን ያኔ ሰው እንደዚህ ቴሌቪዥን አይባችን ይሸፈን ነበር የቴሌቪዥን ዳዕዋውም ኦልሞስት ምንድነው የሚባለው አዲስም ስለሆነ ሲደጋግም ልክ የመተሐፈዝ ነገር አንድ አንድም ስለሆነን ሰው እንዳይኑ ብለን ነበር የሚያየን አልহামዱሊላህ حتى الان ሰው አልহামዱሊላህ የኛ ተመልካቾቻችን አሁንም እንዳይኑ ብለን ነው የሚያየን ቀጠለንና ደሞ ቲም ሆነ አይሚን ጥሩ ልጆች ነበሩ ከዛ በኋላ አዲስ አበባ ላይ የደረሰው የኮንፍሊክት የሙስሊሙ ማህበረሰብ ያ ሲዳከም የኛም ተዳከመ ለኛም ድክመት ተጽኖ ዋለው እኛ መሻይኾቹ ስለታሰሩ ዱዓቶቹ ስለታሰሩ ብቻ አይደለም እነሱ ማጣታችን ብቻ አልነበረም በወቅቱ እንትን ያስባለን ብዙ ሌሎች ያልታሰሩ ወንድሞች ወይም ነጋዴዎች መተባበር አቆሙ ማስተዋቂያ ማምጣት አቆሙ ዱዓቶች እናንተ ከመንግስት ጋር ችግር ነው እኛ በወቅቱ ምንም አይነት ችግር የለብንም ነበር حتى الان እኛ ከመንግስት ጋር ምንም አይነት ችግር የለብንም ከተቃዋሚም ጋር ምንም አይነት ግንኙነት የለንም ለተቃዋማችን ዳዕዋ ነው የኛ የዛሬ 10 አመትም የመጀመሪያ ፕሮግራም ላይ ወጥቼ ተናግሬያለሁ የድርጅቱ የኤዲቶሪያል ቦርድ ኤዲቶሪያል ሲያሳ አለው እኛ መተዳደሪያ ደንብ አለን የአፍሪካ ቲቪ መተዳደሪያ ደንብ አንደኛ ሃይማኖት
ንጽጽር ውስጥ አንገባ ሁለተኛ የፖለቲካ ውስጥ አንገባ ሶስተኛ አንዱን ዘር ወይም አንዱን መንሃጅ ወይም አንዱን ቡድን ከፍ አድርጎ አንደኛው ማንቋሸሽ ውስጥ አንገባ የመጅሃድ ኺላፍ ውስጥ አንገባ ብቻ ይሄ ሁሉ ተደማምሮ የነበራችሁ ስትራቴጂውም የሰው ማድስን ቴሌቪዥኑም ያንዳድስ ከመሆኑ ጋራ ብቻኛም ከመሆኑ ጋራ ጥራቱን እየጠበቀ አድርጎታል እስኪ እንደው ከሰዓታችን አቋያይ ስለላቋርጠህና አሁን ባለፈው ለአንድ አመት ያክል ቴሌቪዥኑን ደክሞ ነበር እነት ነው አቋርጠንም ነበር ይቺን እስኪ ተቀላል አድርገህ ሰበቡ ምን ሊሆን ይችላል ሐቂቃ የኢትዮጵያ ሙስሊም ነው ችግሩ ወይስ የኛው ሰራተኞቹ ነው ወይስ ሌላ ችግር አለ መጅሁል የሆነ እቺን አጥራ አድርገህ ብትክስል ደስ ይለኛል እቺን ጥያቄ አሁን ቅርብ ቀን አንድ መጽሔት ላይ ጠይቆኝ ነበር ሐፊዘሁላህ የኛ መድከሙ ነው ያሳሰበ አይደለ መጥፋትም ነበር ብሎ አስደነገጠን አላህ Subhanahu Wa Ta'ala ይጠፋል ይዘጋል እኮ ያ የኛ ጥፋት አይደለም የኛ ስህተትም አይደለም የኛ ድክመት አለበት አዎ እንደ ኢትዮጵያዊ ሙስሊምነታችን ድክመት አለው አዎ ድክመት ነበረ ድክመቱ ምንድነው የራሳችን ጣቢያ መክፈት ስንችል hatta እስካሁን ድረስ ያሰራን ያለ ነው ሰዎች በሚደጉሙን ነው ይሄ ሁሉ ተደማምሮ ድክመታችን ነው ያ ድጎማ የቆመ ቀን ተቋረጠ ሁለቱ መሃል ኺላፍ መጣና ያ ድጎማ የተቋረጠ የመጣ ቀን ተቋረጠ እስኪ እቺ ነገር አሁን እስኪ ሰዓት አልቋል ያሉኝ ስለሆነ አሁን ለውጣችን ያ ነገር ጠፍቶ ወደ ትልቅ ለውጥ እየተሻገረ እንደሆነ በሁለት ከሊማ ገለጸልኝ አሁን በሁለት ደቂቃ ሳይሆን ሁለት ከሊማ ያልኩት ለሁለት ደቂቃ አይደለ ሰዓት እንድትሰጠኝ ፈልጋለሁ ያንኑ አሁን የመጣንበት ሌላ ማድረስ የምፈልገው መልእክት አለኝ ዛሬ እሺ ብዬ እዚህ ፕሮግራም ላይ ለመቅረብ የመጣሁት ምክንያቶች ስላሉኝ የመጀመሪያ ምክንያቴ አፍሪካ ቲቪ ለውጥ አሁን ያለውን ቴክኖሎጂ አሁን ያለውን ተጠውር አብረን እየሄድን ነው አብረን ለመሄድ ደግሞ አንድ ቆም ብለን አንድ ሳምንት ረገፍገፍ አድርገን የላያችን ላይ ያለውን ነገር እንደ አዲስ ለመጀመር ነው ኢንሻአላህ ከዛሬ ጀምሮ ወደ አዲስ ያው እንደምታዩት ስቱዲዮአችንም እንደዚህ ያማረ ነው እንቀጥላለን ከዚህ በኋላ አዳዲስ ፕሮግራሞች በአዲስ መልኩ ለውጥ እናመጣለን ለውጥ እናመጣለን ስለ የመንሃጅ ለውጥ የምናምን የሲያሳ ለውጥ ምናምን አይደለም ኳሊቲ ነው ኳሊቲያችንን እናስተካክላለን የምስል ኳሊቲ የድምጽ ኳሊቲ የሙህተዋ ኳሊቲ ኢንሻአላህ የፕሮግራም ኳሊቲ እንግዲህ አንደኛ ሌላ ማስተላለፍ እንደ መልእክት አለ አጥር ያለች እንግዲህ ዛሬ አሁን እኛ መቴ ይያልኩህ ነው ከዚህ በኋላ ይበቃኝ ይመስለኛል አይበቃ ዳዋ መቼም አይበቃ ዳዋውን አይደለም ያልኩ አፍሪካ ቲቪ ላይ እንግዲህ እናንተ ደግሞ ተቀበሉና እንትኑን ሻማ ምንድነው ቹቦ እናንተ የምትቀጥሉበትን ወይ እፈልጋለሁ ስለዚህ ሻህር ኢንሻአላህ ሌላ ሶስተኛ ጥያቄ ከለውጡ ጀምሮ ከኢትዮጵያ የሚመጣልን ጥያቄ ነበር ኦፊሻሊም ነን ኦፊሻሊም መቼ ነው አፍሪካ ቲቪ ከኢትዮጵያ ስርጭት የሚጀምረው ኢንሻአላህ ለዛሬው ወር ከአዲስ አበባ የመጀመሪያው ስርጭት እንጀምራለን ብለን ተስፋ እናደርጋለን ካልተገናኘንም እንግዲህ ከዚህ በኋላ አላሁ አዕለም ኢንሻአላህ ሽኝት ፕሮግራም ይኖራል እንግዲህ እዚህ ላይ ላስቆም ነው ወንድማችን ዲያ ከልብ ነው እናመሰግነው ላደረስከው ተአስተዋጽኦ ሁሉ ከ10 አመት በላይ ወይም ከዚህ በላይ ሜቢ በቴሌቪዥን ላይ መውጣት ሊሆን ይችላል እንጂ ከኋላም ሆነ ብዙ ግፊት ስለሚኖር እኛ ምናልባት አንተ አልጠቀስከውኛ ምናቀው ብዙ ነገር ስለሚኖር ማለት ነው አንድ መልእክት እንግዲህ አልፈቅድልህም ረስቼ አሁንም አንድ ኢትዮጵያ ከኛ ጋር በትብብር የሚሰሩ ድርጅቶች ሙሉ ድርጅቶችን ሱዳን ካርቱም ቢሮ ያሉ ሰራተኞችን እኔ ቶሎ ቆጣለሁኝ ይቅርታ እየጠየቅልና ሁላችንም ይቅርታ እንጠይቀው ጀዛከላሁ ኸይረን እንግዲህ ውድና የተከበራችሁ ፕሮግራማችን ተከታታዮች ወንድማችን እንዲያ እስካሁን ይሰራቸው የነበራቸውን ስራዎች አጠር ባላችሁ መልኩ ገልጾልናል ኢንሻአላህ ወደፊትም ከኛው ጎን ሆኖ የሚሰራ ነው የሚሆነው የፕሮግራሙ ጥራትም የሚቀጥል መሆኑን እንግዲህ ያው በህዝብ ፊት ቃል ገብቶ ነው የሄደው ኢንሻአላህ ከዛሬ ጀምሮ ፕሮግራሞቻችን ሁላችንም በቻልነው አጋጣሚ ጥረቱን እንዲጠብቅ እናደርጋለን ነው የሚሆነው ወንድማችን እንዲያ በዚህ መልኩ እንሸኝና እንግዲህ በሚቀጥለው ሼክ መሐመድ ጣሂር የአማርኛ ፈትዋ ፕሮግራም መሪ ናቸው ከሳቸው ጋር አንድ ነገር ይኖራናል እሳቸውን ወደ መድረክ እስከሚመጡ ድረስ የተወሰነች ቆይታ እናደርጋለን አብራችሁን ቆዩ Wait.
بسم الله الرحمن الرحيم ودي تكبرات شو برنامج انت كتاتج تملسنا الله عندك مون غدي فضيله الشيخ شيخ محمد طاهر كغوني يغنيالو كساچون غار غدي يتوسنوا قيتواچنا رغالن انتم مابراچون قيو اسك برنامجي مجرشا طفاج نغروچن تاغنيالاچو بلنو مناسبو انتم كنياو غار هونو دكمن سلهچن ساتلو 2 ساعات نو رجم ايدلا ماشي شيخ انكون دنا مطبي يالو مجمريا غدي ياو اندمي تاوقو ماچم يتصور نغرا ايدلم كتوسنوا قناتوش بولا تملسن متنا الحمد لله رب العالمين እንግዲህ ያለንበት መድረክ ወጭም የዳዋ ስራ ነው ብለን ነው የምናምነው ነው ሐቂቃ እስኪ መጀመሪያ ዳዋ ምንድነው አጥር ያርሽ ቋንቋ አልহামዱሊላህ ረቢል ዓለሚን والصلاه والسلام على اشرف الانبياء والمرسلين سيدنا وحبيبنا محمد وعلى اله وصحبه اجمعين وبعد احيي المشاهدين الكرام والمشاهدات فاقول السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته بكرمي انغريهو سلام تامكريم سلامت السلام يمجمرو مغنايا متواقيا يدرغول النبيچنا عليه الصلاه والسلام صلى الله عليه وسلم سلام كات التبابان اندمن تواوق تنتواوق دمو نوادد يالن تنوادد يجنسوچ اندمن هون نغرونال انا الحمد لله بيالنبت كلهم الله سلام يدرغو انلالا بارك الله فيكم شيخ انغدي لمانسات موكر يالو بتلي انغدي دعوه ميلو قال ሲደረስ ነበር በምን አይነት መልኩ ሰዎች ያደርሱት ነበር በጥሪም ደግሞ ሰዎች መሃል በመሆንም በቂራአትም በተለያየ መልኩ በርግጥም እንመጣበታለን እስከ ከዛም በፊት ዳዕዋ ምንድነው የምትለው አለ ዳዕዋ ማለት የቋንቋው ትንሲባል ጥሪ ጠለብ ማለት ነው ፍለጋ ማለት ነው ግን ዳዕዋ ሲባል المصطلح عليه የሚታወቀው ሰዎችን ወደ ጥሩ መንገድ መጣራት ወዲ መልካም መስመር እስላምን እንዲያውቁ ሰዎችን ምክር መስጠት ትምርት መስጠት ዳዕዋ በመባል ይጠራል እና ዋናው ዓላማው ሷሉ الخلق مع الخالق ፍጥሮችን ከፈጣሪ ጋር ማነ የማስተዋወቅ ስራ ነው ከባር ስራ ነው የነብያቶች ስራ ነው እዛም በኋላ የነብያቶች ተከታዮች ለየውም ቂያማ የማይቋረጥ የሆነ وظيفة الأنبياء والمرسلين قد تكالي يهلون ينبياتوش يستاكيو تكتاوي تشولو يمي كومبات تلك يهوانا تكبار يمي تكبرو السواش ديمو تلك فضل تلك ترفات يمي يقنبات سواشين يماس تواكيا منغير وينم سواشين متعرات ودي فتاريات شهونو فتاريات شهون اوكو اوكاش شو تغزو عملو كل مالات بارك الله فيكم شيخ انغدي اطري لغلاص اسلزتون كلبنا من امسغنو كزي مكتل انغدي اندمتاوقو اهون دعوه ترغمون هينو قالن ادرارسو سوتش زند ديت يدرسال وندوتش زند سيتوتش زند اسكه حصانات ماشي ميراسو هنا حكمالو وسائلوتش نورالو ما ميادارسو نغروتش هين دعوه كمنا درس باچو بتلي الحمد لله رب العالمين اهون التكنولوجي زمن لاي نو 21 يا كل زمن لاي نا يالنو ايي زمن دغمو يتشالو نغروتشن فطرولن يتليفجن بروجرام تكفطولن ايو ازي كوتش بلن مانيوم سو سايكفل مجان وهنا نغر ساينغالاتا بيتو كوتش بلو منال بسوفا لاي كوتش بلو دعواچن يتكتاتلنا يالو ايي بتليفجن يمتدرغو دعوه انغدي براساچو ياسقمطاچوتم تقريرم ليونوراچوحال ምን ያክል ጠቃሚ ነው ምን ያክል አስተዋጽኦ እየሰጠ ነው ትላላችሁ خير እንግዲህ ወሳኢለ ዳዕዋ በጣም በርካታዎች ናቸው ብዙ ናቸው ቀደም ባለው ጊዜና ተላላቅ ማዓሊሞች ብዙ ማነው በመልፋት ነበር ይሄንን ትምርት ለማድረስ ከሷዎች ማነው ጀምሮ ብዙ ጣወረድ ብዙ ማነው ጉልበት ብዙ ንብረት ማነው እየጨረሱ ለማስተላለፍ ወይንም የሚተላለፈላቸው አካሎች ፈላጊዎችም እንደዚሁ እየለፉ በብዙ ትግል ነበር የሚተላለፈውና ወይንም የሚገኘው እንደላከው በአሁኑ ሰዓት አልহামዱሊላህ ያ አላህ ፈድሊ ያ አላህ ስጦታ ያ አላህ ኒዕማ ነው አው ቆለ ተጠቀመበት ትልቅ ኒዕማ ነው እና ለተጠቀመበትም ደግሞ ትልቅ ኪሳራ ነው እና በግዚያችን አላህ Subhanahu Wa Ta'ala ሰዎችን ለማስተዋወቂያ ከፈጠራቸው ጋር ለማስተዋወቅ መንገዶች በጣም በርክተዋል በጣም ሰፊ ሆነዋል ያለምንም ልፋት በተለይ ማነው አዳማጩ አካል የተለያየ ፕሮግራሞች ማነው የሚተላለፉበት ወሳኢል ለተዋሱል ማነው የሚባሉ ነገሮች ዋትስአፕ ምን በለው ፌስቡክ ምን በለው ወይንም ቴሌቪዥን አጠቃላይ ማነው በርካታ ነገሮች እነዚህ ሁሉ የሚወሳኢል ዳዕዋ ዳዕዋ ትምርትን ማነው ለማስተላለፊያ
መሳሪያዎች ናቸው ለተጠቀመባቸው ማለት በተቃራኒውም ደግሞ ወደ መጥፎ ወደ ሸይጣን መጣሪያዎች ናቸው እንግዲህ ያንን የሚከታተለው ነው ወይንም የሚለየው ተጠቃሚው አካል ነው እነዚህ ነገሮች በአጠቃላይ እነዚህ የምንላቸው ወሳኤሎች ለሁሉም ለመጥፎውም ለጥሩም የሚያገለግሉ ናቸው ግን ከሙስሊም የሚጠበቀው ወይንም ያለበት ግዴታ እነዚህ ነገሮች ሁሉ አላህ ማነ በጁ ካስገባለት በኸይር መጠቀም ጥረት ማድረግ ተበቅበታል እና ትልቁ መገልገያ በተለይ እንደዚህ ያለ አፍሪካ ቲቪን እና ሌሎችን ማነ የመሳሰሉ በሻሻዎች ላይ ማነ እየዘለቁ ለሞች የሚያስተምሩት የሚሰጡት ማነው መልእክት የሚያስተላልፉት ማነው ዳዕዋ በጣም ከባድ ነው ብዙ አثر እንዳለው እንግዲህ አንዳንድ ጥያቄዎች በሚመጡበት ሰዓት ለብዙ ጊዜ ማነው እንዳየ ነው ብዙ ሰዎች ማነው ወደ እስላም እንዴት ተመሩ ስም እንጂ እስላም የሚለውን ምንነቱን ማነው ካያውቁ ቆይተው ግን በዛ ማካይነት ወደ የጥሩ እስልምና እንደገቡና ወይንም ማነው ከመስተካከል አልፎ ወደ እምነቱ ራሱ እንደመጡበት ወደ እምነቱ ማነው እንደመጡና በእምነቱ ላይ ደግሞ የነበሩትም ምንነቱን ማነው ያውቁ የመጡበት ትልቅ እድልና ትልቅ ማነው ቦታ ነው አላህ እንግዲህ ሁሉንም አላህ ያቆይልን በዚህ ቦታ ላይ ማነው እንግዲህ የሚለፉ የሚታገሉትን ከታች እስከ ላይ ድረስ ማነው ያለው መቼም አንድ ነገር ያለ አንቀሳቃሽ የሚንቀሳቀስ ነገር የለም ለሁሉም አንቀሳቃሽ አለው ሁሉንም እንዳቸውን ዋጋቸውን አላህ ይክፈላቸው እንላለን በጣም ከባድ ነገር ነው እና እዚህ ላይ እስኪ ሼክ መቼም እንግዲህ እርሶ ፈትዋ ፕሮግራም ላይ የሚሳተፉትና ሌሎችም ማለቴ እንግዲህ ፈትዋ አላ ደረጃ ወይም ደግሞ ትልቁ ስለሆነ ነው እሱ ላይ ተሳተፋላችሁ ያልኩት ትልቁን ከጠራው ከታች ያሉት አልተሳተፉም መቼም አያስነሳምና በዚህ ስራ ላይ ሲሰሩ ትልቅ የዳዕዋ መድረክ ነው ማለት የማይገባበት ፖይንት የለም ማንኛውንም አይነት የፈለገበት ቦታ ሰው ያስገባቸዋል ትገባላችሁ እንዴ በዚህ ስራ ላይ አፍሪካ ቲቪ ላይ ሲሰሩ ያላችሁ ደስታ ወይም ደግሞ ያላችሁ ትልቅ አስተዋጽኦ እያደረኩ ነው ደስተኛ ነኝ የሚል አቋም አላችሁ እናም እንግዲህ ብዙ ማንም ያስደስቱ ነገሮች አጋጥመውናል ማሳለፍኳቸው አመታቶች ብዙ ደስ ማነው የሚሉ ነገሮች አንዳንድ ደግሞ ማነው አሳዛኝ ነገሮች ማነው ያጋጥማሉ ሙስሊም ነን እያሉ ብዙ ሰዎች የእስላም ሀገር ማነው እያሉ አካባቢ ማነው ሙስሊሞች አሊሞች ማነው ባሉበት ቦታ አንዳንድ ጥያቄዎች ማነው ሲያቀርቡ በጣም የሚገርም ሁኔታ ማንኛውም ተራው ሰው ያውቀዋል ተብሎ ማነው የሚታሰበው ነገር ሲጠይቁ በጣም ያሳዝናል እንዴት ወደ ኋላ ማነው እንደቀረን በአካባቢ ያለ ሁሉ ይሄንን የእስልምናን ማነው ዳዕዋየንም ጥሪ እንዴት ተረሳ የሚያሳዩ ነገሮች ትንመለከት በጣም ያሳዝናል ሌላው እንደገና በዚህ ምክንያት ደስታቸውን ማነው የሚገልጹ በጣም እንደተጠቀሙ የሚናገሩ ማነው ደግሞ ወንድሞችና አህቶች በጣም ብዙ እርካታዎች ማነው ያጋጥሙናል በዚህ ምክንያት ያው ብዙ ሂደዎች ማነው እንዲያገኙ እስልምና ማለት ያለው ማነው እንደላቆ እስልምና ምንነቱን ማናውቆ እንዲተገብር ማነው ያደረገበት ሁኔታ ብዙ ሰዎች ማነው ይገልጹልን ነበር እንደዛ ያለውን እንድንሰማ አልሐምዱሊላህ እኛም የዚህ ዲል ያደረገን ጌታ ነብያችን አለይሂ ሰላቱ ወሰለም እንደላ አይሂዲላሁ ረጁለ ዋሂደን ኸይሩ ለከ ሚን ሁምሪ ነዓም ብለው እንደተናገሩት በዚህ አጋጣሚ እንግዲህ በፈተዋ ፕሮግራም ላይ የተለያዩ ጥያቄዎች ማነው ይቀርባሉ አቅራቢው ብቻ ማነው ሳይሆን አዳማጩም የሚጠቀምባቸው ናቸው ከነዛ ማነው ካስራ አንዱ እንኳን ተጠቃሚ ቢሆን ትልቅ እድል ነው እና አልহামዱሊላህ በጣም አስደሳች ብዙ ነገሮችን እኔ ራሴም የተጠቀምኩበት ነው ለሰዎች ማነው መጥቀም ሳይሆን እኔ ራሴ ማነው ብዙ የተጠቀምኩበትና ብዙ ነገሮችን ብዙ ትምርቶችን ማነው ያገኘሁበት ከራሴ ከመጠየቃቸው ጥያቄዎች በመነሳት ሌሎችንም ዓሊሞች ማነው በመከታተል በሻሻው ላይ ማነው የሚተላለፉ የታላላቅ ማነው ዓሊሞችን ፕሮግራም ማነው ከታተላለሁ ልክ እንደማንኛውም ተራስ ወይ ምንደኛ ዒልም እንደሌላቸው ሰው ቁጭላችሁ እየተከታተላችሁ ነው እንግዲህ ዒልሙ ነው እንግዲህ እንትን ባንልም እንደማንም ዒልም ኒሃ ማነው ስለሌለው ሁሉም ሰው ማነው ቢከታተል የማይጠቀምበት አጋጣሚ የለም ለሁሉም ጠቃሚ ነው ለማያውቁም እንዲያውቁ ያደርጋዋል ለአዋቂውም ደግሞ ማነው ያስተውሰዋል እንዲያረሳ ያደርጋዋል ጥቅሙ ለሁሉም ነው መርሐባ ያ ሼክ እዚህ ላይ እስኪ አንድ ፖይንት ላነሳ ፈልጋለሁ ሰዓታችን ከማለቁ በፊት እንግዲህ ቀናታችን ያው ደከም ብላ ቆይታለች እውነት ለመነጋገር በተለይ ያለፉት አንድ አመታት መድከም ብቻ ሳይሆን ተቋርጦም ሁሉ ነበር አሁን ይህ ሰበብ እንግዲህ አላህ Subhanahu Wa Ta'ala የቀደረው ነው እንግዲህ መቼም ሰማይንም መሬትንም ከመፍጠሩ በፊት እቺ ነገር እንደምትፈጠር እሱ ያውቃል አሁን ሰዎች ግን ለምሳሌ አፍሪካ ቲቪ ተቋረጠ ፉላን እንዲያረጋው ሌሎች ስያሜዎች ይመጣሉ እንዲህ አይነት ኢትሃም ወይም ደግሞ ሰዎች ላይ መጫጫ ነገሮች ይፈጠራሉና በዚህው አጋጣሚ ይህ ነገር በሰው አቅም ሊሆን እንደማይችል አላህ ከፈለገ የሆነ ሰዓት በፈለገው ሰበብ ሊዘጋው ይችላል በፈለገው ሰው ደግሞ ሊያነሳው እንደሚችል እቺን ፖይንት ቢያስረዱልኝ خير እንግዲህ ሆነላከው ነገር
طبيعة الحياة نو أتاك على إيمان نو كقل لسبب ما نو جمرو يبرا تسوي يقولون وينم نداغر مو سري تشالال عندي ما نو شال بولو ما نو متاعت عندي ما نو ديكم مالت يالا نقر نو هيو يدنيا طبيعة نو نا بارلو توسنو ما نو قزياتوش ديكم مالتو نيتا متاعتو يالو كاكم بلاي ما نو بهونو مكنياتوش يونون بتم عقدة إيمانية ينوران بذات إيمانية بزجانو ناس لازم أوقوا ماشيم أداك ما اللي يقولوا ماني يمياس بزبوط على إيمانية على سويت كلهم يتشاش على سراو مانو بتأم كفي على تتك أي مش مانو يبزو عندي هرو كلهم ترى مانو عندي ميادرك تصفى تشنو عندي كم توش ماني مفتاروت ياو بيكطع الله وقدره كذا أقويانو يا لذة مانو دي مو سبب هونو نجاروشين فما مكاكر أبرو مانو شورا بمعادرك بزونا قروش مانو ما قال لنا ما شاشال ماني ميشال بتاقت أمي الله يتشاشالونا قروش مانو إيا مارو يمطبو ترينتان يالله وتالي مانو وعهونو نقريف يالنا بات بوتا وقريف تملكا شوشاشين مي ييوت كوهنان دينيا نقريف سطونو بايوتم ليت بعلى ملكو تسرطو ريس بعلى ملكو ملكتني مي استلالف ككاميرا وشمانو جمرو كبوتاو نقريف استزار كان برنبت بتشعر ملكو أنغريخ أقربونم يتشالا إنيان متشالا له درجن ليروشن موندي متشاتين مشاي خوتشاتين بس ملكتني يسترال له فتاك أمي إندي هونو يميل ملكتاتشنو الله أنغريخ بارك الله فيك الله يجزم شيخ جزاكم الله خير الله درجات شو لنا خيرنا قرر الله سر اللي فاجفت ملك تنغري تملكات شاتين بمجباس متوال بلنا من الناس بوا الله خير جزاتشون يكفلا شور ما شون يارزم لنا بس يبقى مارا بعد استوديو أنغري وده فيتم بزمن وروتشيني من سرا الله يدرجن إن يوم ندلو ما شيننا قوي تمالتنا أنغري ودنيا تكبراتشو برنامجين تكتاتش ما شيم كشجع سنكمت كلهم سو برنامج እንዲያልቅ ነው የሚመኘው እርግጠኛም ስለሆንኩኝ እኔም እንድለያቹ አልፈልግም ግን ያው በሰዓት የተገደበ ነው ከካሜራ ጀርባ ሰው ስላለ እንዳቆም ያስገድደኝ ነው ማለት ነው ስለዚህ አሁን እዚህ ላይ እናቆምና በኦሮምኛ ፕሮግራም ደግሞ ሼክ ፈዲለቲ ሼክ ጅብሪል ቀመር በኦሮምኛ ፕሮግራም ፈተዋ የሚሰጡት ሼክ ማለት ነው እሳቸው ከኡስታዝ አብዱል ለጢፍ ጋር ይገባሉ እስከዛው ድረስ አጥር ያለች መልእክት ወይም ደግሞ ፋሲል ነገር ትኖራለች አብረን እንቆይ أمريكا سنمتي بعينا يسألها كانوا مكيسة ترتن إن شاء الله يربي جئ نمني سنير رئيس فايدة مي فايدة قد نمني سنير أرجعتها مي سنير أما سجنتا أدا كناني أمسي أمتي كنيا أم تمال فكاد الحمد لله رب العالمين صلى الله عليه وسلم محمد وعلى وصحبه وسلم حقيقة دي في أفريقيا تنصو ورد أجيفة جمن لتو جمدان متي ورد راسي دبر سودا مرتان كرائتين نمت جيني نمو الأرجل وكربي نقول إيه فارم كربي تيني الرقم مدن لما تا بيفين أفريكا نعمة نعمة ربي طول نرد أولي نعمة ربي طول نمت أولي كان يؤتي كفراني ربي نمر أوقتها يؤتي شكري قال شنمو ربي نماكن أظن أني وايا دو الشيخ عبد اللطيف نمني شكري تقول إيه فكاتا كان أفوك أنا أني برلي أما أبتها جيت كاني كانت أفريقيا أرقتني شكري تقول أن فكاتا صحيح يا ربي الحمد لله شهرون كيدي كان ما كان مقه جنان ربي أما كبيرا بني فكاتا كان أني أفريقيا أقمت إسيني مانا برمساتي
من برمسا غوتو واي امنتي اسلاما كيستي واي من برمسا غوتوت انو هو دبلتيو وانتي حلقات دوران قراني قرا وان دبلت قبدي مالف يوجتني ندراني كتاب مغتيني قران اسيتي اما واي طبي واي غرتني تين حكمنا واي جوليت غديسو وان ادداد وانتي دوران قراني يوتي فيدن كنافو ادي ون جدو نيما غدتك ربي نوفكني الرافه يدمو قبنا كدوري چالامو سغنتان امو فدرتي هاري عفو اك دوري چالا بريدا تهي اك غاريت تغرتني تي موتو وحن دانو كرا هون دان كرا فيسبوك اتلين كرا فيروت اتلين الرافه يدمو دندهما اما حنغا ديكو درتي اما يرو غفد يجرو نمكم ابل ما في ويتويو لاكي كوفا غودي كدغي فتو هو ميكا كرا فيسبوك اتين مليون ميكا موكا سيندرو هردو فاتورو كرا كانان باي الرافه يدمجيتي يقول أسندرتي كلالا يعني حاجة فتوى كيسة ترى كيسة توايا دورة دبرتي وهي وانجت بيتني دور أني واتكهم بيكون كارورة اتصالات وكارورة أجرتني قرآن ما ليهم ده يكربرت إيه تي في أفريقيا كان الرأي تك متجتين تك أسلمتك كرا أفريقيا كان أسلمتي إيه قصي قرآن في توكاتي نانجت قرآن في توكاتي أما كرا ما كان أسلمتي نعم قد رسولنا تكتش رسول على ما لا أي يهدي الله بك رجلا واحدا خير لك من حمر النعم نما تكتش رب سينك أي شتويو دنيا تالتو دنيا ترجالا جديس تالتو دنيا أقالا قال ديم تركي ستو كنافو وان أما السراج أمو تالا كتالتو سري كنافو وان نجي نمتكينني الرفا يدما من هندكي سنقلي مانا كيسن كغالي كون يو الرام فيدمتني مو رب الرئيس غافته ثم لا تسالون يومئذين عن النعيم نعما كان رغافته ونباتي نمني غدين مولك مالف مكان النجهي اسدغي فدامي تاكيت غافته من جديو شفته تغافته ان لي ما غر كان كي قبتي ما تي في شفت جديت غافته فجرات اما تي كان كي غافته بربادتي هنا بالبل سنترجرا تي في لين سنترجرا وَنُمْ مَنْ تُكُتْشُ وَنُمْ أُرْقُهُ هِنْجِرُ كَانَ فَكَّاتَ إِرَّفَ يَدَمَا قَارِتِ جِرَانِ وَأَرِسِنْ جِتَّمْ مُوجِبِ بريد خير جزاكم الله خيرا وانا جاءون قبو سنغافتو فندو فيه توري كان برامو تنانكوني يو كان موتيفين أفريكا دا وسيلة قدو دا دعواجي السودا فيه أكام كرا قدو تاتي جرتي توري أكا جتني هلابنتي نمني با يلم بعد اسيتي تي في اد ابانو جلقبه جلقبه ثاني تريچو ان شاء الله اسين كرادا أما سمو وان بيكم ستين أرجعتن كرام نبي بيكم ستين أرجعتو أرجعتو الرأي كرام بيكم ستين أرجعتني كرام باقي تون إملا هكاني ف دكاني مشايخو ترى اتديها تني برم صرافو لتون إنجرا وانتي كون إمو نمهن دافهم مجت يجتو نندهم نندهم نمني منا أوفيتها إيه غرسا شيخك كتو كوك أنا ترتها إيه وكاتي فيرتها إيه ساني في دبر سلقة فتون نعمة جدا أكمل جتني ميجاتي نمني باقينا أني وكمو سرتك أنا ذا كناس أكهردفو قرسي سين أمتها في دبر ستن كان الرتي سمو دبلتني بيكم سي شريعة إسلامة كيستي سدر كان يساعد أهم كمي سيونو في مامي تكفى أني وان أسي سنان قافة تنكار رتي وان أم وان إرادة لكبا تكفى أني بيكم قبل نتي مانكينا كيستي قافي قدا نرابوي تقافتهم قدا تكون نرابوي حاجة إجوليتي دربة إجولية أقدر تاني دبرتوتة منا كيستي وركية إجوليكية شيك على فيدي أكاد اتصالات أكاد تقول بربادو ملك أيوب بكتوني هنا مجانا من الجلجرة وإلا وان سلا عبادة اتفق العلماء أجمع العلماء على أنه يجب على كل مسلم أن يتعلم ما يتعبد به ربه والرب في جبرون تكبرتنا مهندرة دركما وسوان سهم بلاتينه عبادة أسوغري وكل من بغير علم يعمل أعماله مردودة لا تقبل نمن عبادة قرتني والله لن كقولي عبادة الرنك إبلم عبادة الرنك إبلم كنافو عبادة الرنك إبلم هم مالقرو كبا وابرتو كبا كنمو ربي قيّاك إياما إجولي إسات الرئيس قافتا دورتوت الرابر نقافتا مالف دبي كان جري يوجدتني إرهيدون نمني أفريكا تيفي الرافية دمو إنو دورتوت في جولي أكمليك الرافية دمي دورتوت في جولي دبرتوت في جولة كان مو وبرتون دندا مزيد لكاني محاضرات أدا أدا وأدا أدا قد دندا كل نعمة ربي تقول أليف هجاب أفتى مال أفتى أقوى صنطهين أك يا دتي تي أجيب فتو دنديت كان عفوا نعمة جدا لا وتكل بيك وبرتون كن دير كمان مهون درت ربي يقول عبادة إسم ملين قبلهم جنن إسم ملين أرجم نمني قرتني سديك قدما تكو
نما ولالا دا توكو بيكا اتندلغيني توكو بيكا اتدلغ كلين ورجهن مي توكو تشاج كامي ديسون ورغرتني بيك اتدلغي قف يو بيك قسوم بيكين دلغي هو فساد كبير عالم متهتك واكبر منه جاهل متنسك هما بهما في الناس عظيمه لمن بهما في دينه يتمسك نمني بالبل فدن دي تولي خيري تحيه بالبل جرا هلا السلام عليكم ورحمه الله وبركاته هلا السلام عليكم السلام عليكم ورحمة الله وبركاته هلا السلام عليكم كرارو برنجي فكاته السلام عليكم ورحمة الله وبركاته لكن أنا سأقول لك يرانا فكاته ما سأقول لك أن يتعدي منه كنافو فساني قدان جاني إر قدان فساني نما ولالا ولالا رت عبادة قد إذن إيج عبادة ولالا رت قدون فساد قداته مال قدون قبنمني وبرته قبل كرا وبرتني وأكم إسريف دبتني كرا وبرتني كرا شيء كتتلا كورا يكن كرا أغرتني تهني موتو شوشا ميديا تكتكو أغرتني إسان براتو تي في أفريقيا تي في بيروتو هاتو براتوني كن مرت كرا ربتنا مجي سرعي هدفني وان كان ورقوا ايه في اللي ورق كان ابته اللي ورقوا ايه ماين نما ليخرج الناس من الظلمات الى النور نما قرتني دكانه كيس قر مال تباسو قر ايفه تباسو نمني ايفهين برباد وجره هجره لا دكانه كيس تاع لك دكانه كان رنر بينك هجره جرو جرا لك كان دكانه ولا لملي دكانه يو ولا لملي نعم نمني دكانه كيس تاع برباد جرو لكن نمني قرين دكانه يته اكو ان وما هو دكانه كيس جرو بيكو واتو كوبيكا قناة تي في افريكا كوني افاجتي كوني مدو كنيتي نو برسيفتي ايفا كي سي غير دوكنا كي سي غير ايفا نو باف وانتو كو نمني هورينو قني وبرتي درجه قبا كنامي كنابيتي صحيح علمنا ما نمم ما نسا وني بكموني ربي عقلي اتكني برمسكو يو وان برتي ننو هنجد كران تي في افريكا وبرت اجت اني كناف وني ان داب ماي سجنتان توكو اكسنجلم هورد سنجل دري هوردوفا جبيس هوردوفا كوني ربي نعمه قد اسني كني اكو شي كوني كني هندو اسني حاسات راسين درتي نعمه ربي سنت تر اولي كنا شكريدن اس هوردوفورن قبد ا ادت راجعنا ايغا شيخ جبريل شيخ كيني جزاكم الله خيرا اما سكن رتي دبلي نمني تي في نرم با ايتير تولي تي في ني ديني دبرسنجرا كان موان تي في ديني دبرسو فالس ودبرسو لهنجرا نمني فدي نفسي اسادا يرانو دبو دني وكما فدي سا هردو فودني تي في سمبني تي في سكن غاف موتي دي سوقبا كناف وني كوني اك شريعتي فكني سكن دي سو سنتهني وان حرامه تهي يوكما وان على الاقل قدي قبني وان بو انا مانبوف نتوك يوكا دنيتي سبو ان قنجرو يوكما اخرتي نسبو انجرو دنيا في اخرتنا نمني كان اني اوبر بعده بيكم ستفر باكي ساده كان جتن نني بيكم سقبو دنيا تنرتي سجراتو اخرت سجراتو ملكي دن جراتا كان جام كان كناف بيكم سا بركي بيكم ساده كان منكني سينيجرو بيكم ستي بن افريكا دانو بتيم ساجرتو كانا اكميتي فالا سنيتي سسنيس افاكيني فكيني في نمني روبا يسسن بنو دندها باينا نيتشان وان فدين نفسي نما دافيت وانت ايفي سنرتي قلبي نسان راتو نملتي مي كناف تعليقنا كيسا نوكا وان نجدو وان نسان يترمان اكوما ديفين افريكا دوكنا كيسا افتنا باسو بربادو كدوكنا كيسا افا كيسا دوكتنا باسو اللي جلو ني ارقام كوليس مسلسلات اداد داتي افلام اداد داتي واي تكو تكو اباهيو تغد وان تكتك اغد ايساني اسام مالي نما هركيساني لوني ادى ادى بالبل يكون مهم له يلا السلام عليكم ورحمه الله وبركاته السلام عليكم السلام عليكم ورحمه الله وبركاته اجهامانجر متفوفاس الدكتور جيلاني هم بالبل يعني ترانيس انسغا والله انا اغلبتي وري تاثيره قد قد يجرو درسوتهم ايساني تاثيرتي نوا والمدرسه ايسانيتي والمدرسه ايسانيتي ايسان باي هوي قبلنا وسو غرتني ايسان سغلي ايسان اجيني
بقي جمنا سني في يوم بالبلي نجدني أكمل الدفنة فول لي كأنه إيفا ربي عمري إساني وهاتور سيسو إساني في شيء كذا كأنه هندايو كشيك محمد حامد الدين وغيرهم نموت أجر تاني هدو مراد إساني ربي هاجوتو إيه أكو منوتي دكانة كيسة جرى إفاتي تي في أفريقيا جرو خونس إفا كيسة جرى دكانة كباسو جرو وني يقولني هناك زئبون يريد أن يأكلكم في داخل بيتكم يجي سنيات منا كيسة سنيت في جوجرة دكانان. إيشين قدي باتني تي متي منا كيسة. ما نو مكيس سنيت إيجا أكيسين يعني. تلات منا كيسة سنيت جرة راتسن إيجا. كنا فقولوا معني كنا قديما بيتني تي في ما حرام قراني. سبب ما لي في بيتني سببا. يجي توايد. يجي باكتي. أما وان سنيت رامو ربنا قر إيجرة. نودكوني سلاح زوه الديني. فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات أكل مجرد قرينا من أقرتني تي في برباد سابق بالخيرات إنما برال الأجيسي الراهو سجلنا براتي كودا ومنهم مقتصد وفما رجيفته رفيدا ومنهم سابق ظالم لنفسه كأكمس نما أقرتني بدي التجيفته كأقرتني من نجرو سرسين جرا كنافو جبات تي في إسلام هردفا كيستو تكفى ما تدورين إساني إنو جنة مريد تي في كينك أفريكاتي ما تدرب ما كابنس تكم ما كابن اللي بريدو ما اللي كابن جدا إن شاء الله يفهم حاسوني كيسان باينا تيمعي توري أكما نتيمعي داواتو تا كينية تيلمي أنا فكاتا لغاد أمو أم فكاتو متي داواتو تا تي في أفريكا دا سغنتا كينيا كان أدادا كان شيخ جبريل والين تور رساني أسيتي في النجر إن شاء الله سغنتا براتي والغينية تها هاجا سنيت نغا والين نوتور رساني جنة والسلام عليكم ورحمة الله وبركاته عليكم السلام ورحمة الله وبركاته بسم الله الرحمن الرحيم ودي برنامجنا تكتاتاش او انغري تملسن متنال شيخ جبريل كمرنا استاذ عبد اللطفين كلبنا منا مسغنو بورمنيا قوانكو انغري ملكت استلالفو ني تملسو معناتنو اهون دمو متياواچو انغري بافريكا تي في وست انغري بزوچو انكون تاوقواچو علاچو يما تاوقواچوم قالو زاري انغري توقو يجمرال معناتنو افريكا تي في ني وست انغري تيم ورك ويم دگمو بگروپ يسران ورنا انت يميدرسوت ملكتوچ بمولو اولموست اجاچو يالبچو ليوچ ناچو انغري كسراچو انستن ابرنا نانا نگروچن يانسان نقويالن እናንተም በዚህ አጋጣሚ ማንኛውም ሰው እኛ ጋር ደውሎ አስተያየትን መስጠት ወይም ደግሞ ሌሎች ጠቃሚ ነገሮችን ማስተላለፍ ይፈልገ ሰው መልእክታችን እንደደረሰ ነው እናስተዋውሰው መድረጋችንም ክፍት ነው ማለት ነው ደስ ብሎን ነው የምንቀበላችሁ እስከመጨረሻው ድረስ አብራችሁን ቆዩ እንላለን ማለት ነው እስኪ እንግዲህ ወንድማችን ሰይድ አለ እንጀምራለን ወንድማችን ሰይድ እንኳን ደህና መጣህ ይላሉ አልሐምዱሊላህ እንኳን ደህና ቆያችሁ እንግዲህ መቼም እርሶን ማስተዋወቅ ለተቀባሪ ማርዳት አይነት ነገር ነው የሚመስለውና አንተ እንግዲህ በተለያዩ የትምህርት ዘርፎች تمرحال بهكمنا اندتمارك نو ሁለተኛ ነገር ደግሞ ባሁን ሐልየን ማለት ነው አሁን ሰዓት በኢንተርናሽናል ዩኒቨርሲቲ ኦፍ አፍሪካ ውስጥ በቢዝነስ ማኔጅመንት ውስጥ እንግዲህ ሁለተኛ መተማሪ እና ከዛ በስተጀርባ ደግሞ ወይም ደግሞ በተጨማሪ በአፍሪካ ቲቪ ውስጥ የፕሮዲውሰር ወይም ደግሞ ሙንቲጅ ሆነ እየሰራህ ነው ያለው እስኪ መጀመሪያ ሙንቲጅ ማለት ምንድነው ወይም ፕሮዲውሰር ሲባል ለተመልካች እንግዲህ ግራ ይገባል አዎ بسم الله الحمد لله رب العالمين والصلاة والسلام على رسول الله الامين በመጀመሪያ እንግዲህ ሁላችንም ተመልካቾቻችንም እኛንም ለአዲሱ ስቱዲዮ ወይም ለአዲሱ የአፍሪካ ቲቪ አጀማመር በአስረኛ አመቱ ሁላችንም አላህ Subhanahu Wa Ta'ala ወደዚህ ወጥተን ተሻለና ወደ ተለወጠ ፕሮግራም ያደረሰን አልሐምዱሊላህ ረብል ዓለሚን ልንገባናል እንግዲህ እኔንና እኔን የሚመስሉ ወንድሞቼ አፍሪካ ቲቪ ውስጥ ያለን የሥራ ድርሻ ፕሮዲውሰር ወይም በአማርኛ አምራች የሚባለው ጉዳይ ነው አምራች እንደሚታወቀው በዚህ በዳዋ ክፍል ውስጥ ያሉ ምርቶች እንደዚህ ምናቀርባቸው ሌሎች ዳዋዎችም የሚቀርቡት ተመርተው በመርት መልክ በውጤት መልክ ተዘጋጅተው ወደ ተመልካቾች አይን እንዲደርሱ የምናደርገው እንግዲህ ፕሮዲውሰር ወይም አምራች የሚለው ስም እንደናገኝ ይመስላል ይሄን ይመስላል ኢንሻአላህ ትርጉም ማረከላ ፍቆ እንደማችን ሳይድ እንግዲህ ትርጉሙን ስለገለጽን ከልብ ነው እናመሰግናለን ኢንሻአላህ መልሳለሁ ከተወሰኑ ደቂቃዎች በኋላ ወደ ወንድማችን መሐመድ ሁሴን ነው ማልፈው ሰላም አለይኩም ወራህመቱላህ ወአለይኩም ሰላም ወራህመቱላህ እንኳን ደህና መጣችሁ ይላል እንግዲህ ተመልካቾቻችን ለማስተዋወቅ ያክል ወንድማችን መሐመድ ሁሴን በእንግሊዝኛ ዲፓርትመንት
የመጀመሪያ ግሪ እንዳለ ሁለተኛ ደግሞ ያው አረበኛው እንዳይቀርበኝ ሚል አረበኛ ዲፓርትመንት አሁን ደግሞ ወይም ዳንጉጅ አረቢክ ላንጉጅ የሶስተኛ አመት ተማሪ እንደሆንኩ ነው ማቀው በኢንተርናሽናል ዩኒቨርሲቲ ኦፍ አፍሪካ ወይም ደግሞ ጃማዓት አፍሪካ ውስጥ ማለት ነው ሁለት ዲግሪዎችን ለማያዝ በጥረት ላይ ያለከ ወንድማችን ነህ እንግዲህ ስኬቱን አላግጠመ ነው ማለት ነው በዚህው አጋጣሚ ይህ ብቻም ሳይሆን ደግሞ ሁለት ዲግሪዎችንም እየሰሩ ዳዕዋ ማድረግም ይቻላል ይያልከን ያለውና ጎናችን ነው እንግዲህ የሙንቲጅ ወይም ደግሞ የወንድማችን ሰዒድ ስራ ሁለታችሁ በኃላፊነት ቀናቶ ያሆናችሁ እየሰራችሁ ነው ያላችሁትና ይህ የኢንታጅ ስራ ወይም ደግሞ ፕሮዲውስ ስታደርጉ ሂደቱ እንዴት ነው እንደው ከምን ጀምሮ እስከ ምን ድረስ ነው እስኪ የሆነ ነገር አስረዳኝ ያው ማንኛውም ስራ ሲሰራ ሂደት እንዳለው ማንም ያውቃል ያው ምርት ብለናል ምርት ሲባል የሆነ ማንኛውም ገበሬ የሚሰራ ወይ ደግሞ ደንጋሌ የሚሰራ ሌሎች ጋር ይመሳሰላል በደንብ እንዲገባ ምሳሌ ለመጥቀስ ያክል ምሳሌ አንድ የሚያርስ ሰው መጀመሪያ መሬቱን አርሰው አርሶ ካሳመራ በኋላ እህል ዘርቶባት እህሉ ደርሶ ታጭቶ ምን ተብሎ ገበያ ላይ እስከውልና ገበያ ላይ ሙሉ ደግሞ የሰው አፍ እስኪደርስ ድረስ ይሄ እንግዲህ የገበያ እህል ሂደት አለው ፕሮሰስ ዲካም ነው እና እንደ አፍሪካ ቲቪ ፕሮዲውሰሮች የምንሰራው ነገር አንድ ፕሮግራም ከተመልካቹ የሚፈልገውና ጊዜ ጋር የሚሄድ ነገር ተብሎ ከማሰቡ ጀምሮ ያ ጊዜ ጋር የሚሄድ ነገር ቶፒክ ተመርጦለት ያ ቶፒክ ደግሞ ርዕስ ማለት ነው በአማርኛ ያው በእንግሊዝኛ ስለተመረክ አፉ ነው የምናለው ችግር ያ ርዕስ ደግሞ እከሌ ይሄን ርዕስ ተመልካቹ ጋር በደንብ ማድረስ ይችላል ተብሎ የሚታሰብ ሰው ከተመረጠ በኋላ ይህ ሰውዬ እንግዲህ ይሄ ርዕስ ከተመረጠለትና ርዕሱ ከተመረጠና እሱ ተመርጦ ከመጣ በኋላ ይህን ፕሮግራም ልክ ገበሬ መሬት ላይ እንደሚዘራ ሁላ እሱ ይህን ፕሮግራም የሚያቀርብ ቦታ ይፈልጋል፣ ምቹ ሁኔታ ይፈልጋል። ይህን ሁላ የማመቻቸት ስራ ነው የኛ ስራ። እስኪ ማሜ ላቋርጥሽ እና ስልክ ላይ መስመር ላይ ተቀበይ መሰለሽ ይሻላ። ሄሎ ሰላም አለይኩም ወራህመቱላህ። ሄሎ ሰላም አለይኩም ወራህመቱላህ። ሄሎ መስመራችን የተቋረጠ ይመስለኛል፣ ወደ ፖይንቱ እንመለሳለን። አዎ ስለ ምርቱ እያወራን ነው ያለነው። አዎ ምቹ ሁኔታ ለመሻይ ለሼኹ ከተደረገ በኋላ እንግዲህ ሄሎ ለሼኮቹ ያኒ ከማምጣት አንስቶ እዚህ ከደረሱ በኋላ እነሱን አምቻችቶ መቀር ወይም ቦታ ከተሰጠ በኋላ እንግዲህ ለማለት ነው። በሬ ነው የሚያስፈልገው። አዎ እቺ ፖይንት ደግሞ መሻይ ማምጣት ፈልጋለሁ። መሻይ ይቀመጣል። ሲቀመጥ እንግዲህ ካሜራማኖች አሁን እየቀረጹ እንዳሉ ይቀርጻሉ። ከተቀረጸ በኋላ ፕሮዲውሰሩ እኛ ማለታችን ነው ለሚያመርት አሳምሮ ለሚያመርት ሰው ይሰጣል። ከተሰጠ በኋላ ልክ ሻሻላ እንደሚያውት ሁላ አምሮ ድምጹ በሚያምር ሁኔታ የሚቀርብ ሰው አካሄዱና ምን ምኑ ከተመቸ በኋላ ለሙሻሄዱ እንዲቀርብ የምናረግ ሰው በአንድ ሂደት ወይም ደግሞ አንዴ ብስል ብሎ ተመልካች ዘንድ የደረሰ አይደለም። ብዙ ልፋቶችን አልፎ ነው የመጣው ማለት ነው። ብዙ ልፋቶችን አልፎ ነው ያው ገበሬ ምርቱን እንዳሳመረ ሁላ እኛም እንደዛ አድርገን ኮትክተን ይህን ፕሮግራም ወደ እናንተ የምናደርስ ሰዎች ልክ ፕሮግራሙን እንደ ልጆቻችሁ ተንከባክባችሁ ልክ ልጄ ትምህርት ቤት ለብሶ ቁርሱን በልቶ ሂዶ ተመልሶ ተምሮ መጣ ለትልቁ ነገር እንደሚደርስ ሁሉ ይችን በራመጅ ከተስጅሎ ወይም ደግሞ መሻይኮች መጥተው ሰጅለው ተማልካቾች አይን ገብቶ ወደ እነሱ ያንን ተጽዕኖ ማድረስ እስከሚችለው ፖይንት ድረስ የእናንተ እጅ ነው ይሄን እየሰራ ያለው። ማሜ በዚህ ስራ ላይ ምን ያክል እርካታ አለ? ስትሰራው ስራው በጣም ደስተኛ ነኝ። ምክንያቱም ብዙ ከአላህ መንገድ የሚያጣምም ስራ ላይ የሚሰራ ሰው አለ። እኔ አልሐምዱሊላህ ወደ ሰዎችን ወደ ቀጥተኛ መንገድ የሚመራ ስራ ነው እየሰራው ያለሁት። ብዙ ወደ ጠማማ መንገድ የሚጣሩ ሰዎችን የሚካድም ሰው አለ። እኔ ደግሞ የአላህ መሻይኮችን የምካድማቸው አልም ነው። ከማንም ደግሞ አላህ ስብሃነሁ ወተዓላ በጣም ላቅ አድርጎ ያወደሳቸው መሻይክ ናቸው። እኔ ምውለው ከነሱ ጋር ምካድማቸው ከነሱ ጋር ሳስፈልጎ ማዳምጠውም ደግሞ የነሱ ንግግር ስራው መስራት ደስ ብሎ ነው። አላህ የሚወደው ጋር ስለሆነ በጣም ነው የወደድኩት። ባረከላሁ ፊክ ወንድማችን
محمد حسين كلبنا من نامسكنا ونقولي بس يوم قدي سوستين ياري قريم ساتا بس لا كرب لنا يوم نتبقى مالتنا ودون دمي سيد لما لسنا تمسا سي سرا سرا لا تشو نانتين كرشين ورلو تشو مالف مجلو سيدي اسكي قريم اتشو انتاج سرا اركامين دونا مامر سوني ياسر الدانو بمسالين برشام بمنو ياس قبا يالفاني علونا تككنو اركامين هي سرا ونت لما نقاقر نالبا تملكاتش لايكو يشلال الكاميرا جربا يالنسو بايقباو ووستي يالنسو تسلم النوكو يادك مال يالفال ይህን ስራ ሲሰራው ምናልባት ከመካቲበል ካሪጅ ያ ወይም ደግሞ አዲስ አበባ የምትለያዩ ቦታዎች አሉ ቢሮዎቻችን አሉ ከነሱ አንስቶ እስከዚህ ፖይንት ድረስ መስጀሉ ሁለት መሻይኮቹ መተው ዝሰጅለው ለተመልካች እስከሚቀጥ የቀጣ ስርጭት ፕሮግራሞች ማሉ ይህን ስራ ሲሰሩት ምን ያክል ነው አሁን በخدمው የሚሰማ ስሜት እርካታው ዝ ውስጥ ያለው ነገር የሚፈጠርበት አጽ ነው ቢስሚላህ በሐቂቃ ዝ ውስጥ ያለው ስለ እርካታው ስለምኑ በኋላ ቆመ ብለ ስታስም ነው እርካታ የሚሰማ ህዲካም ህውጣ ወረዲ ውጣ ወረዲ ከፍተኛ ውጣ ወረዲ እንዳለው በቴሌቪዥን መስኮት እንደምናየው አይቀልም በሐቂቃ ይሄ እዚ ላይ የምንሰጠው አገልግሎት በተለይም ፕሮዲውሰር ይሄ ኢንታጅ ስራ የሚባለው በተለይ ሶስት ዘርፎችን በዋናነት ይዘራል የቀጣታ ስርጭት እነዚህ ኢንታጆች ናቸው ካሜራ ማኖቹን እንግዳዎቹን ስቱዲዮውን የሚያዘጋጀው እነዚህ ናቸው ኢዳራም ስራ ሁሉ አለበት አዎ ኢዳራው ስራም ዙም ስራ አለበት እንደውም ከኢትዮጵያ የምናስመጣቸው ፕሮግራሞች አሉን እነዛ ፕሮግራሞችም የሚቃኙትና የሚዳሰሱት ክትትል የሚደረጉት በዚሁ በእኛው ነው እንደገናም ደግሞ ከሀገረ ቤት አምጥተን እዚህ ሼኾችን ለነሱ ፕሮግራም አዘጋጅተን እንዲቀርጹ ለፕሮግራም እንዲቀርቡ ማድረግ በዚህ መልኩ አገልግሎት ይሰጣል በሶስት አይነት መንገድ አገልግሎቱ ሐቂቃ ከፍተኛው ስራ ወይም ቀናቱ ወይም እዚህ ቻናል ውስጥ አለ የሚባል ስራ ጫና አለበት በተለይም ይሄን አዲሱን የፕሮግራም አጀማመር እንትን ለማለት ያለውን ጫና አይታችሁታል እርስ በርሳችን ከላይ ታይ በመውረድ በመውጣት ያሳለፈነው እዚህ የሚባል አይደለም አልሐምዱሊላህ ከሁሉም በላይ ግን ለኢትዮጵያም ህዝብ ለኛም እኔ አንድ የሚሰማኝ ነገር ይሄ አንድ ሰዓት ወይም በየሳምንቱ ምን ዘልቃት ወይም አሁን ያለንበት 20 ደቂቃ ቀጥታ ስርጭት ከህዝብ ጋር መገናኘት ማለት በጣም ትንሽ ሰዓት አይደለም እንደ ሙስሊሞች ወይም እንደ ሚዲያ ያለንበት የሚያንገበግብ ዋና መልእክት ልናስተላልፍበት የሚገባን ስለሆነ እኛ በዚህ ላይ ብንደክምም ቀድም መሐመድ እንዳለው ለምሳሌ አንድ ሰው ይሄን ስራውን በቀላሉ ለመግለጽ አንድ የቤት አባወራ ዛሬ ምግብ ስሎ ስሩ ብሎ 1000 ብር ይሰጥ የቤት ያለችው ማወራ ደግሞ ያንን 1000 ብር ምን አድርጌበት ማታ ሲመጣ አባወራው የሚጣፍጥ ምግብ አቅርቤ ላቅመሰው እንደማለት ነው እዛ ላይ ቢጣፍጥም መጣፈቱን ቀምሳ ቢያለጥም ጨምራ እንደገና ደግሞ ቢፎርጥም ጭማሬ ነገር አድርጋ አንከባክባ ለማታ የምታደርሰው ማወራዋ ናት በዚህም ውስጥ እንደዛ ይሄን ሁሉን ክብካቢ ቢዝነሱ ከተለቀቀ በኋላ እዚህ ለተመልካቾች አይነስ ከመገባ ድረስ ያለው ውጣውረጅ በተለይም ባንዲሱ ውስጥ ያለው ሙንቲጆች እጅ ነው ናም ባዲሱ የአፍሪካ ቲቪ ስታንዳርድ አሁን ባለንበት በተለይ በጣም ደስ የሚልና ስራን በስርዓት ሊያስኬድ የሚችል ግን እነዚህ ፕሮዲሰሮች የሚባል ቀላል ስራ ይመስለን ነበር ሳንጀምረው አድካሚ እንደሆነ ነው የተረዳነው ሐቂቀተን እና በዚህም አንፃር አልহামዱሊላህ አላህ ይወፍቀንላችሁም አላህ ኸይር ነገር ለሚያስቀምጥ ነው ዋናውን ያችንን ማስተካከል ነው በመንሰራው ስራ ሐላፊነት ተሰምቶንም መንሰራው ከሆነ ውጤታለሁ ነገ የውም ላይ ينفع مال ولا بنون الا من الله بسلم من بقلب سليم الله سبحانه وتعالى زين بمنقربበት ሰዓት ይሰራናቱላ ምንም ትንሽም ትልቋም ተመዝግባ ተቀመጣለች علماءቹ በዕልማቸው ዕልሙን ያدرسሉ እኛ ደግሞ እነሱ ያመጡትን ዕልም ሰጅለን አዘጋጅተን እንታይ ተደርጎ ሁሉ ነገር ተዘጋጅቶ ተመልካቾች ማድረስ ከዳዋ ማይተናነስ ስራ ነው ወሳኢል ሆነ ነው ያገለግልን ያለ ነው ቀላል ስራ አይደለም አላህ Subhanahu Wa Ta'ala እንግዲህ ኸይረ ነገር በዚሁ ጉዳይ ይክፈልላችሁ ነው የምንለው እስኪ ወዲ ወንድሜ ሐሰን አብዱል ከሪም ለማለስና ወንድም ሐሰን ሰላም አለይኩም ወራህመቱላህ እንግዲህ አንተም በዚሁ አጋጣሚ በኤሌክትሪካል ኢንጂነሪንግ በአዲስ አበባ ዩኒቨርሲቲ ሳይንስ እና ቴክኖሎጂ ዩኒቨርሲቲ ማለት ነው ተመረቀ አሁን ደግሞ የማስተርስ ወይም ደግሞ ሁለተኛ ዲግሪ ለመማር በፕሮሰስ ላይ እንዳለህ ነው ያለኝ ኢንፎርሜሽን አሁን ላይ ደግሞ አፍሪካ ቲቪ በቅርቡ ተቀላቅለህ የ ፕሌአውት ወይም ደግሞ ስርጭት ክፍል የምንለው መድረክ ሐላፊነት ወስደህ እየሰራህ ነው ያለኸው በተለይም ይሄን ለውጡን ተከትሎ እንግዲህ አዲስ ያስፈልጋል አዲስ ትውልድ ያስፈልጋልና መቼም ኤሌክትሪካል ኢንጂነሪንግ ተምሮ እርሻ ይገባም ሰው ይሄን ዳዕዋ ተረክበህ በሞያ ይሄን ህዝብ ታከረግላለህ ብለን ስላመን ወለዚህ መታል እንግዲህ ያ አላህ ኸይሩን ይወፍቅህ ነው የምንለው እስኪ በመጨረሻ እንግዲህ መቼም ከትርጉሙ ነው እና ምን ጀምረው የስርጭት ክፍል እንላለን እኔም ላይ ይገባኝ ይችላል ስራ ያሰራማና ከማለቴ በፊት ስልካልኝ መልሳለሁ ሄላ ሰላም አለይኩም ወራህመቱላህ
وعليكم السلام ورحمة الله وبركاته. فاكيا كريات. السلام عليكم ورحمة الله. وعليكم السلام ورحمة الله وبركاته. ሁላችንም ሰናዝነን ቀርም ተመልካቾቻችን ክለብ ነው እናመሰግነው ወልሞስ እየተከታተሉ እንግዲህ ስልኩ እየደከማቸው ቀርተዋል ይመስላል። ወደ አንተ ስንመለስ እንግዲህ ስርጭት ክፍል ሲባል እንግዲህ ይገባኛል እና እኔንም ሁሉንም ሰው ምን ማለት ነው እንግዲህ ስርጭት ክፍል ስንል ያው ፕሮዲሰሮች ፕሮግራም ተጠቆ አየር ላይ የመዋል ስራ ባረከላሁ ይቆንደም። እስኪ በመቀጠል የምጠይቅ ጥያቄ የሚሆነው ምንድነው? ወጭም ስርጭት ክፍል ውስጥ ወይም ደግሞ ፕሌአውት ምን ለውስ ሰራ ሂደት አለው አይደለ? ምናልባት ሊስት ቦክስ ወይም ደግሞ ኤር ቦክስ እንዴት የሚባሉ ነገሮች አሉ ስማቸው ማይታወቁ ነገሮችና በምን መልኩ ነው የምሰራው? ከሞንቴጆች ተቀበለ እንደው አየር ላይ ጣል ነው የሚደረገው ወይስ በምን መልኩ ነው የሚሄደው? ያንን ፕሮግራም በሰዓቱ ሼር መታረግበት አፕሊኬሽን ወይም ሶፍትዌር አለ። እዛ ሊስት ቦክስ ላይ የራስን የቀኑን ፕሮግራሙ ሰዓቱን ጠብቆ ፕሮግራሞቹ 24 ሰዓቱን የተከፋፈለ ማለት ነው። እያንዳንዱ ሰዓት በየራሱ ፕሮግራም ታስገባና እንግዲህ ሴቭ አርጋ ኤር ቦክስ ላይ አፕሎድ ወይም ሎድ ታረጋለህ። እኔ መስራን እንግዲህ ኤርቦክስ ላይ ሎድ ካረክ በኋላ እንግዲህ ፕሌይ ማድረግ ነው ማጫወት ነው። ከዛ በኋላ ሶፍትዌሩ ከሳተላይት ጋር ኮኔክሽን አለው ነው በዛ መልኩ ተመልካች ወደ ህዝብ ዘንድ ይደርሳል ማለት ነው። مرحبا ወንድሜ እንግዲህ ብዙ ሩቅ ጊዜ አልቆየም እና ዝቀናት ከመጣ በኋላ ቲዮሪው ስለተማርከው ኦልሞስት እዚህ ለመማር የፈጀበት ጊዜም የለም አንድ ቀን ሁለት ቀን ማላልከም እና ስራው ነው ቀጣይ የገባው። ምን ያክል ይረካህ ነው በዚህ ባሉት ቀናቶች እንደው ስራው ደስ ብሎ ነው መሰራው? በጣም አልሐምዱሊላህ በጣም ምክንያቱም ስራው የዳዕዋ ስራ ስለሆነ በጣም ደስ ይላል ነው የሚሰራው። የውስጥ እርካታ ካገኘበት አለ በጣም ደስ ይላል። ምናልባት ያንተ ጓደኞች ኤሌክትሪካል ኢንጂነሪንግ ብዙ ሰው ታውቃለህ አብረው የተመረቁ ሜቢ የተወሰኑት ወደ ሙዚቃ ቻናል የሚሄዱበት አለ የተወሰኑት ደግሞ ወደ ያለ ፊልዳቸውም ሊገቡ ይችላሉ። ከስራ ማጣትም ከምንም ይታወቃል አገር ቤት ነው ያለው ነገር ማለት ነው። አንተ ደግሞ እንግዲህ ያላህ ምርጫ ነው ባይዘውይ አንተ መርጠው ወይም እኛ መርጠን አይደለም አላህ መርጦ ነው እዚህ ቦታ ላይ የሚያመጣ። ይሄንን አገልግሎት እንዲሰጥ ያደረገ ጌታ ምስጋናም ያስፈልገዋል ብዬ ነው ማምነው። ወደፊት ከዚህ ለውጥ ጋር ይሄ ቻናል አሁን አዲስ በቃ ምስረታ አይነት ነገር 2019 በፈረንጆቹ እንደማለት ነው እና ከዛሬ ጀምሮ ያሉት የሻሻ ወይም ደግሞ በቴሌቪዥን ስርጭት ፕሮግራማችን መሃል ለመሃል የሚፈጠሩ ችግሮችን ኦልሞስት ለመቅረፍ ወይም ደግሞ አስተካክለ ህዝብን ለማድረስ ያለ አቋም ምን ያክል ነው? በጣም 24 ሰዓት እንግዲህ ከመጣሁም ጀምሮ እያደርኩም እየሰራው ነው ያለው አሁን ብላ ምክንያቱም ስራው ህዝቡ ጋር ያለመቋረጥ እንዲደርስ ከሚል እንግዲህ እኔ የሚችለው ነው ለማድረስ ዝግጁ ነኝ ኢንሻአላህ። ባረከላሁ ፊኩም ድሜ አላህ ይሰካልህ ህልምህን ሁሉ ነው የምንለው። በዚህ ማጋጣሚ እንግዲህ በቅርብ ሌሎች ፕሮግራሞችም እየተሳተፍክ ተጨማሪ ስራዎችም እንደምትሰራ ተስፋ ይኖረናል። እስኪ ሌላ ከፍ ያለ እንግዳ አለኝ ደግሞ አሁን በተጎናችሁ ቁጭ ብሏል ወንድም አንዋር ኸድር ይባላሉ። አንዋር ኸድር እንግዲህ ያው እንደሚታወቀው በኤሌክትሪካል ኢንጂነሪንግ ተመሳሳይ ኮርስ ወይም ደግሞ ትምህርት ይወሰደ ወንድማችን ነው። አሁን ደግሞ ዴንታል ሜዲሲን ወይም ደግሞ የጥርስ ህክምና ሜዲሲን በጃማዓት አፍሪካ እየተማረ ያለ ወንድማችን ነው። አንደኛ አመት ተማሪ ነው። በሁሉም መልኩ አላህ Subhanahu Wa Ta'ala ኸይር ነገር ይወፈቀው ነው የምንለው። እስኪ ወንድም ያንዋር አንተ የምትሰራው ደግሞ በዚች ቻናል ውስጥ በሶሻል ሚዲያ ወይም ደግሞ ምንድነው የሚባለው ማህበራዊ ሚዲያ ውስጥ ያሉ ነገሮችን ተቆጣጥረህ ነው የምትሰራውና ሶሻል ሚዲያ ምንድነው? ሶሻል ሚዲያ ከመጣው አዲስ ሰው ተበላሽ ሰው እንዳለ ይላል ሰው ሶሻል ሚዲያ ምንድነው? እሺ ቢስሚላህ ራህማን ራሂም ያው እንግዲህ ሶሻል ሚዲያ ማለት ለይሄን ዲፋይን ማድረግ እንግዲህ አሁን ፌስቡክ የሚጠቀመው ጄነሬሽን መሰለ ነው ይመስለ። ኤኒዌይ ማለት ሶሻል ሚዲያ እንግዲህ ሁሉም ሰው በተለያዩ ሶሻል ሚዲያ በሚባሉ እንትኖች ለምሳሌ ፌስቡክ ብንል ኢንስታግራም ትዊተር ምንም ብንል ሰው ራሱ የራሱን ሂሳብ ከፍቶ ራሱን ኢንተርኔት ላይ አስቀምጦ ራሱን ኢንተርኔት ላይ ወክሎ የሚናገርበት የሚያወራበት ማህበረሰባዊ መገናኛ ነው። مرحبا ወንድሜ አንዋር ማህበራዊ ድረገጽ ነው ማማርኛ እሳቸው እንግዲህ ጥያቄ ያቀረቡስ ወደ መጨረሻ እንደርግበት መሰለኝ ያው ሳይስ ፍቅር ስለገባ ቀጣት እናደርጋለን ማለት ነው። እስኪ ማህበራዊ
ድረገጽ ለማለት እንኳን ቃሉ ያጠር ይመስለኛል ማህበራዊ ሚዲያ ብለን ብንል ይሻላል ሰፋ ያለ መልኩ ማለት ነው። በዚህኛ ቻናላችን ላይ ቴሌቪዥን ብቻ አይደለም ምን ተጠብቀው የተለያዩ የሶሻል ሚዲያ ወይም ደግሞ ማህበራዊ ሚዲያ ምንላቸው ምን ተጠቀማቸው ነገሮች አሉ። በተለይም ባንተ እጅ ሆነው ስራ ላይ ይዋሉ ያሉ ምን ተጠቀማቸው አሁን ስንት ናቸው ምን ምንናቸው አሁን ህዝቡ ሊያቃቸው ምን ይችላል በዛው አጋጣሚ? አዎ አሁን እኛ ጋር ምንድነው ያለው በዋናነት ምንሰራበት የፌስቡክ ገጻችን እና የዩቲዩብ ቻናላችን ነው። ከዛ ቀጥሎ በቅርቡ ቴሌግራም ከፍተናል ኢንስታግራምም ከፍተናል እና ትዊተር አለ። ትዊተር ብዙ ጊዜ ያው ሀገራችን ብዙ ጊዜ አንጠቀምበትም ግን እንደዛ ሆኖም በጣም ብዙ ፎሎወር አለው እንደ ትዊተር ገጽ ማለት 12 13 ተቀሪባ 13000 ፎሎወር አለው ማሻአላ። ወደ ቴሌግራም እና ኢንስታግራም ስንሄድ በቅርቡ ሰው የተከፈተ ስለሆነ በመቶዎች ያለ ነው እስካሁን። ፌስቡክ ግን በጣም በተለይ አሁን አክቲቭ ይሆናልን ነው አልሐምዱሊላህ ማለት ያገራችን ሰው ደህና ነው ፌስቡክ ላይ በተለይ እኛ በደንብ ከሰራንበት ማለት ነው ኢንሻአላህ ደግሞ እንሰራበታለን። እና ማለት ብዙ ጊዜ ስናይ ሰው ከቴሌቪዥን ከእንደዚህ ከቴሌቪዥን ወደ ሶሻል ሚዲያዎች በጅ በሚገኙ መሳሪያዎች ላይ ሽፍት ያደረገ ያለበት ነው ያወራን ካለ ነው ማለት ነው። እና ብዙ ጊዜ ወደ ሞባይል እና ወደ ፒሲ ሽፍት ያደረገበት ያለበት ጊዜ ነውና የተላለፉ ፕሮግራሞች ምናምን ተስተካክለው ለምሳሌ ፈተዋ ቢሰጥ ያ ፈተዋ መሃል ያለው ነገር ተቆርጦ ምናምን ተስተካክሎ ዩቲዩብ ላይ አፕሎድ ይደረጋል። ዩቲዩብ ላይ አፕሎድ ሲደረግ ራሱ የሆነ ብዙ እንትና ያለ ፕሮሰስ አለው። አዎ ምክንያቱም ሰው በአጠር ባለ ስም ጽፎ ሰርች አድርጎ የሚያገኘው አይነት ቪዲዮ መሆን አለበት። መረከላው ፊክ ወንድማችን አኗር እስኪ መቼም ይሄንን ሰፋ ያለ ነገር ነው ምን ዘልቀው አይመስለኝም። አሁን አንተ እንግዲህ የሜዲሲን ተማሪ ነህ መቼም ቀላል ነገር አይደለም በዛው አካባቢ ያሉት ሰዎች ስለሚመሰክሩ ማለት ነው። አንተ በመሰራው ሰዓት አሁን በተለይ ሙባሽሮች እኛ በሳምንት በርካታ ሙባሽሮች አሉ ከ10 በላይ የሚተላለፉ ፕሮግራሞች አሉ። ሙባሽር ስለቀጥታ ስርጭት ማለት ነው ያው ስለተለመደ ባፋችን ላይ ነው እንጂ እነህን ቀጥታ ስርጭት ከማስተዋወቅ ተጀምራል። እኛ ከመግባታችን እኔ ምሳሌ ፈተዋ ሸክን እጄ ለመግባት ስፈልግ ከ10 ደቂቃ 20 ደቂቃ በፊት አንተ ሰጅለ ከዚህ በኋላ ሙባሽራለን እንትላል። ሁሉንም ሙባሽሮች የማታውንም የቀኑንም 24 ሰዓት ሙስ ተቀማጭን አይነት ይመስላልና ስሰራ የሚሰማ ስሜት ምንድነው? ደስ ብሎ ሆነ ወይስ እንደው ደሞዝ ለመውሰድ ብቻ ነው ወይስ እንደው ግዴታ ይሄ ነገር እስላማዊ ግዴታ ነው የሚል ስሜት ነው ሆነ? ወይ والله አልহামዱሊላህ ማለት እኔ ስጀመር ወደዚህ ስመጣ ትምርት ነበር ያሰብኩት ግን እዚህ መጣህ እንደገና ሼኾች ጋር መዋል والله በጣም ልዩ ስሜት አለው። በተለይ አላደለ ራቅ ካለ ምንድነው ይሄ ብዙ ጊዜ ሼኾች ጋር ማትገናኝበት ሃይ ስኩል ላይ ተመረህ ኢቭን ዩኒቨርሲቲ ላይ ለራሱ ያን ያክል እድል ያልተገኘበት ቦታ ላይ አሁን ሼኾች ጋር በተለይ ደግሞ አፍሪካ ቲቪ ያአላህ ኒዓማ ነው አልহামዱሊላሂ ረቢል ዓለሚን ወላሂ እና በጣም ነው ደስ የሚለው ደግሞ ማት እንደ እንትን ስትል እንደገና እንደ ምትሰራው ስራ ስታይ እንደገና ሼኾች አስተላለፉት መልእክት አሳምረህ አስውበህ ለተመልካቾች ሁሌ እንዲያገኙት ማድረግ ማለት ለምሳሌ እኮ አንድ ፕሮግራም 2012 ላይ ተቀረጸ ሊሆን ይችላል አሁን እሱን አስተካክለህ አሁን ላይ ጥሩ ፖይንት ነው የምትባለው አሁን ሰው ማቅረብ ማለት አክቹአሊ ይሄ ስታስበው ሶሻል ሚዲያ ዩቲዩብም ይሄ አምስቱ እስካሁን ያሉት ካያቸው አንድ ቴሌቪዥን ስቴሽን በለውና ትንሽ ይከብዳል እንደ ስራ ሎዱ ማለት ነው። ግን አልহামዱሊላህ ያው ጥሩ ነው ካታ ስለላለው ያው ጥይትም ላይ እየደረሰ ነው ያለው። እስኪ ምናልባት ለጠይቀን ፈልገው ነገር አሁን አዲስ አመት ላይ ነው ያለ ነው አዲስ አመት ስል በፈረንጆቹ ማለት ነው አሁን እንግዲህ ለማስተዋወስ ለተመካቻችን ነው እንጂ እኛ እንኳን ማንሽም አውቀ ነው መቆጭ ብለን በታል ቦታ ላይ ማለት ነው። እና ይሄ ሶሻል ሚዲያ የተቋረጡትም እንድነሱ አድርጋቸዋል። እንግዲህ መቼም ህያው አይነት ነገር እየመጣ ነው ያለው የለሉትንም ክሪኤት የማድረግ ነገርም አለ። አሁን በእኛ ዩቲዩብም አለን ትዊተርም አለን ፌስቡክም አለን ዋትስአፕም ባቂው ጊዜ የሚኖርበት አጋጣሚ እንዲፈጠርም ኢንሻአላህ ተስፋው ወይም ደግሞ ውስጥ ሄዶ ያለ ይመስለኛል። እሱም እንዳለ ሆኖ እነዚህ ነገሮች ቆራርጠህ ስታስተላልፋቸው የሚረዳህ አካል አለ ወይስ እንደው ብቻ ነው የምትደክመው? ወይ እንዲሁ ማለት ፕሮዲሰሮች ይሄ ተሰጅሎ ሴቭ ተደርገው ተቀርጸው የተቀመጡ ፕሮግራሞች እነሱን አሳክለው ይሰጡኛል። በተለይ አዲሱ ማለት ነው። በተለይ አዲሱ ፕሮግራሞች ማለት ነው።
ነው እንጂ ሌሎቹን እንደዚህ ለኛ ሶሻል ሚዲያ ብቻ ሆነ ያው እንግዲህ ፕሪሚየርን በሁሉም ነገሮችን በለምንም ያው እንግዲህ እንሞክራለን ብቻለሁ። በዚህ አጋጣሚ መልእክት ባሰላለፍ ግን ማለት እስካሁን የዋትስአፕ ግሩፕ የለንም። በተለይ በተለይ በቅርቡ ይከፈታል ኢንሻአላህ። ባይዘው ኢንሻአላህ ኢንሻአላህ እሱ እንደዛ ታስቧል። ማለት ዋትስአፕ ላይ ግሩፕ ተከፍቶ በአፍሪካ ቲቪ ስም አው የሚደረግ ነገር ሊኖር ይችላልና በተለይ አረብ ሀገር ላይ የሚኖሩ እህቶቻችን በዚህ ነገር እንትን ባይሸወዱ። ማለት አንዳንድ አፍሪካ ቲቪ ሲባል ሰው ማለት የኔ ሚሎ ቲቪ ስለሆነ ብዙ ነገር ሊያወጣ ይችላል ለአፍሪካ ቲቪ ተብሎ ማለት ነው። በስሙ ተከፍቶ በርካታ መጥፎ ነገሮች ታለፉ ይችላሉ። ወንድሞቻችን ተጫጭ ንቃቄ አድርገው የኛን ከፕሮፋይሉ አንስቶ ብዙን መለያዎች እንዳሉት ሊያቀ ይገባል። እቺን እስኪ ምን መልኩ ሊለያት የሚችል አው አሁን ምን አድርገናል? ዶሜን ማለት የሆነ ነገር ሰርች ስናደርግ የሚመጣው ሊንክ ማለት ነው። ማህር ያለችው ዶሜን አፍሪካ ቲቪ CH1 ነው የምትለው እና የኛ አፍሪካ ቲቪ CH1 የኛ ብቻ ነው። ማለት ዶሜን ኮፒ ማድረግ አይቻልም አልሐምዱሊላህ። ግን በስም ደረጃ CH1 አዎ ቻነል 1 ማለት ነው። በስም ደረጃ ስንሄድ አፍሪካ ቲቪ እና በአማርኛ እና አፍሪካ ቲቪ 1 ተብሎ ተጽፎበታል። ሁሉም ላይ እንደዛ ለማድረግ ሞክረናል። ፌስቡክ ላይ እስካሁን አልቀየርነውም የተወሰነ ሪስትሪክሽን ስላለ ነው። ኢንሻአላህ በቅርቡ እንቀይረው ይሆናል። እና በእኛ ስም የተከፈቱ ፌስቡክ ላይ ቴሌግራም ላይ ያሉ ኢንሻአላህ ልጆቹ የተከፈቱት ሰዎች ይሄን መልእክት ደርሷቸው ኢንሻአላህ ስሙን ይቀይሩታል ብለን እናስባለን። ምናልባት እንደው ካላቸው ፍቅርና ሙስሊሞችም ሆኖ ህዝቡን ወይም ቻናሉን ወክሎ ወይም አፍሪካ ቲቪን አስመስሎ ብዙ ነገሮች ለማስተላለፍ ፈልገው ይሆን? አዎ እንዲሁ ጥሩ የሚያስብ ሰውም ይኖራል። ያው እንግዲህ ማለት ዳዕዋ ከማድረግ ግን ዳዕዋ ልታደርግም ቢሆን የአፍሪካ ቲቪ ስም ከወደላል ማድረጉ ረሽ ነገር ነው አታለል ነገር ነውና እሱ ነገር ኢንሻአላህ ወንድም ያኖር። ቴንክ ዩ እንግዲህ እስከ ድረስ ካሰራውሽና ክለብ ነው እናመሰግነው። ወንድማችን አኖር እንደሚያውቁ ሁሉም ሰው በትግረኛም በአማርኛም እያጣደፍክ ነው የሚገኘው። ሌሎቹም በኦሮሞኛም በአማርኛም ነው ባይዘው ስላልጠቀስኩት ነው። እስኪ መለስ ልበና ወደ ወንድማችን ሰይድ እንደው ሁላችሁም ጋር መጣለሁኝ። ወንድም ሰይድ እስኪ አሁን ያለው ነገር እንግዲህ መቼም ታውቀዋለህ አንተ ቆይተሃል ሰራተኛም ከመሆኑ በፊት በማዕና ሙታአዊን ወይም ደግሞ የቀናቱ አገልጋይ ነው ውስጥ ባትገባም ውጭ ነህ ደከመኝ ሰለቸኝ ሰዓት ለስራ ነበር የቆየው። ያም ሆኖ ድክመት ነበር ቀናታችን ላይ። አሁን ግን ተለውጠን ከዚች ፖይንት ወይም ከዚህ ሰዓት ጀምረው ለፊት ጥሩ ነገር እንሰራለን ብለን እናምንበትና በርካታ ነገሮችን እንሰራለን ብለን ያመንንበት ነገር ነው አይደለ እንዴ? እስኪ ለዚህ ለአዲሱ እቅዳችን ያለምከው ነገር ምንድን ነው አንተ በግል? ቢስሚላህ ኢንሻአላህ ባለን የአዲስ ፕሮግራማችን ላይ ሰዲ እስኪ ላቋርጥ መሰለኝ ይችላል ፈጥቷል ሰዓት ጀምራት ምናልባት ጥሩ ነገር ተዋረኛል ብለ ይስላሰብኩኝ ኢንሻአላህ አረፍ ብለን እንመለስ ደከም ያለ ይመስለኛል። ወዲ የተከበራችሁ የፕሮግራሚ ተመልካቾች አረፍ ብለን እንመለሳለን። አብራችሁን ቆዩ። ብስምላህ ረህማን ረሂም ውድ የፕሮግራማችን ተከታታዮች አሁንም ተመልሰን መጥተናል። የሚገርማችሁ ነገር እንግዲህ ያው ጊዜ ሲሰራበት አይበቃም የሚባለው እውነት ነው። እየሰራን ወንድሞች ጋር እያወራን በጣም ብሎን መርቀነን እየሄድ ነበር የነበረው። በአጋጣሚ ግን ሰዓቱ አልቆ ሳንመለስ ቀርተን ሌላ የተሻለ ሰው አለ በሚል አምጥተናል። እንሻላ ሱጋ አፍረና የምንቆይ ነው የሚሆነው። ያው ታውቁታላችሁ ወንድማችን ኡስታዝ አብዱላ ጠፍጣሀ ከእሱ ጋር አጠር ያለች ቆይታ እናደርጋለን። በርካታ ቁም ነገሮችን ትጨብጣላችሁ ብዬ ነው የማምነው። ብዙ አትራቁ አሁንም ማለት ነው። ወንድማችን አብዱላ ጠፍ ሰላም አለይኩም ወረህመቱላህ በረካቱ ደህና ነህ? አልሐምዱሊላህ። እንግዲህ እርስዎን ማስተዋወቅ ይከብድ ይመስለኛል፣ ብቻ ግን
መናገር ስለልብ ይናገራለሁ። እንግዲህ ወንድማችን አብዱ ለጢፍ እንደምታውቁት በኢንተርናሽናል ዩኒቨርሲቲ ኦፍ አፍሪካ ወይም ደግሞ ጃማት አፍሪካ በሚባለው ማለት ነው ዓለም አቀፍ ዩኒቨርሲቲ ነው ባይዘወይ። ከዚህ እንግዲህ በሉጋ አረቢያ ወይም ደግሞ ቋንቋ የመጀመሪያ ዲግሪውን ተመረቆ በሌላ ደግሞ ሲናር በሚባል ዩኒቨርሲቲ ማስተሩን እየሰራ የሚገኝ ወንድማችን ነው። ታቁታላችሁ እንግዲህ ማስተዋወቅ ለኔ ከባድ ነገር ነው። ኡስታዝ አብዱ ለጢፍ እንግዲህ ቀናት አፍሪካ ከሙታአዊን አንሰታ እስከ ሰራተኛ ድረስ እየሰራህ ነው ያለከውና ረጅም አመት በየመናገር ይችላልሁኝ። በዚህን ስራ ስራ በርካታ ስራዎች እንዳቀረብክ በመባሽርም በተስጅልም ተመልካቾቻችንን ማርኪ ማን ነው ማራኪ የሆኑ ዳዋዎችን እናውቃቸዋለን። አላህ ይጨምርልን ነው ማለት በዚህው አጋጣሚ። እንግዲህ በዚህ አፍሪካ ቲቪ ሐልየን ወይም ደግሞ በአሁን ሰዓት እየሰራህ ያለው ስራ ሙዒድ ወይም ደግሞ ፕሮግራም አዘጋጅ የሚል ስሙም ስለ ተጽፎ ይታያል። እንዴ ፕሮግራም አዘጋጅ ማለት ምንድነው? ያለ ህዝቡ ግራ ይገባል። ምን ማለት ነው ፕሮግራም አዘጋጅ ስንል? ፕሮግራም አዘጋጅ ማለት ነው። ከዚህ የበለጠ ፍቺ ያለ አይመስለኝም። ብቻ የበለጠ ዘርዘር ለማድረግ እነዚህ የሚቀርቡ ፕሮግራሞች በዝግጅት ነው የሚቀርቡት። ፕሮግራም መጀመሪያ ከመቀረጹ በፊት ማለት ፕሮግራሙን የሚያዘጋጀው ወይም በቴሌቪዥን ላይ የሚያቀርበው ሰው ከማቅረቡ በፊት ከኋላ ሆኖ የሚሰራ ሰው አለ። ስራው ምንድን ነው? ፕሮግራሙን ለዛ ሰው ማዘጋጀት ማለት ነው። ማዘጋጀት ማለት እሱ ከሌሎቹ በላይ ሆኖ ሌሎች በዚህ እንጂ መስራት የለባችሁ ማለት አይደለም። እያንዳንዱ ፕሮግራም የራሱ ኒዛም አለው፣ የራሱ አካሄድ አለው። መነገር ያለባቸው ተርቲቦች ወይም ተራዎች አሉ፣ በቅደም ተከተል ማለት ነው። በዛ አይነት መሰረት አዘጋጅቶ የሚሰጥ ማለት ቢሆን እንጂ ነው። ፕሮግራም ማዘጋጀት ከምንድነው? ከፊክራ ይጀምራል። ይህም ከግንዛቤ ወይም ከአስተሳሰባችን ይጀምረና ፕሮግራሙን መሰለን ርዕስ ይመረጣል። ከዛ በኋላ እያንዳንዱ ነጥቦች ይወጣላቸውና ለአቅራቢዎቹ ይዘጋጃል። ለሚያቀርቡ ሰዎች አዘጋጅተህ ማለት ነው። ትርጉሙ መርሐባ ወንድሜ። እንግዲህ ይህን ስራ ስትሰራ መቼም አርካሚ ስራ መሆኑ እኔም አንተም ሌላውም ሰው የሚሰወርን ፖይንት አይደለም። በተለይ ታላላቅ ሰዎች በሚያቀርቡት ፕሮግራም፣ በዛ ተቃራኒ ደግሞ ደከም ያለ ሰው በሚያቀርብ ሰዓት ለሁሉም ተመጣጣኝ የሆኑ ነገሮችን መርጦ በሀዲቶች ሊሆን ይችላል፣ ሎጂክ የሆኑ ነገሮች ሊሆን ይችላል፣ ቁርአናዊ አመጣጦች ሊሆን ይችላል። ሰውየውን አንደበቱን ፈልፍለህ እዚያ ቦታ ላይ ለማድረስ የምታደርጋቸው ጥረቶች ከባባዶች ናቸው፣ ቀላል የሚባሉ አይደሉም። እና እስኪ ያለው መርሐላ የምትሄደው አካሄድ በምን መልኩ ነው? እርግጥ ነው ፕሮግራምን ለአንድ ሰው ማዘጋጀት ይከብዳል። ምክንያቱም በራስ አቅል ነው የምትሰራው እንጂ እሱ አቅል አይደለም። ትክክል። እሱ ሊናገራቸው የሚፈልጉ ነገራቶች ይኖራሉ፣ ሊያቀርባቸው የሚፈልጉ የሚመርጣቸው ርዕሶች አሉ። ስለዚህ ወይ የምታዘጋጅላቸው ሰዎች በእውቀት ካንተ በላይ የሆኑና በራስ አቅም አዘጋጅተህ ፕሮግራሙን ልታወርደው ትችላለህ። ፈተና ነው ማለት ነው። ወይም ደግሞ ምናልባት ከሚያዘጋጀው ሰው ወይም ከኔ በታች ያለ ሰው ካለ ምናልባት በዛ አይነት መሰረት እሱን የማይመጥንም ፕሮግራም አዘጋጀሁ ማለት ነው፣ ከበደበት። ስለዚህ የአእምሮ የፈተና ብቻ ሳይሆን የሌሎቹንም ሰዎች ፈተና መሸከም እንደማለት ነው። ስለዚህ ፕሮግራሙን ለማቅረብ መጀመሪያ ጊዜ ማድረግ ያለብኝ ነገር ምንድን ነው? መመጣጠን። ማን ነው የሚያቀርበው ፕሮግራሙን? ይሄን ፕሮግራም ለማቅረብ ችሎታውስ ምን ያክል ነው የሚለውን ነገር ማየትም አስፈላጊ ነው የሚሆነው። ከዚህም አልፎ ደግሞ ከአቅራቢው ጋርም ቁጭ ብለህ ካላቀረብክ በጣም ይከብዳል። ምክንያቱም አቅራቢውን አቅርበህ ስለምን እንደምናወራ ወይም ደግሞ ስለምን እንደምናዘጋጅ አብረን ቁጭ ብለን ካልተወያየም በጣም ነው የሚከብደው። ይከብዳል። ስለዚህ የግድ ፕሮግራሙን ለማቅረብ አቅራቢውን ወይም ለማዘጋጀት አቅራቢውን እጠራና ከሱ ጋር በመሆን ፕሮግራሙ እንዲቀርብ ይደረጋል። አሰራሩ እንደዚህ ነው። ኢንሻአላህ ለወደፊት የምንሰራው ማለት ነው። እና አሰራሩ ይሄን ይመስላል። በመሰረቱ ቅድም እንዳልኩት እንደ ፍክራ ነው ወይም አስተሳሰብ ነው። ከዚያ በኋላ ርዕስ ይመረጥለታል። ርዕስ ለመምረጥ ራሱ በጣም ነው የሚፈታተነ። ምክንያቱም አንተ የምትፈልጋቸው ሰዎች አሉ። አንተ የምትፈልጋቸው መሰለን ቢጠቅተል ባራመጅ ይባላል አይደለ? ፕሮግራሙ ትኬቶም ካርድ ነገር አለች። ትኬቶም ካርድ አለ እዛ ውስጥ። ሀደፉ የፕሮግራሙ ግብ እንደነ የሚለውን አጠቃላይ ግብ አለ፣ አህዳፍ ተፍሲሊ የሚባል አለ። እነዚህን ሁሉ ዘርዘራ አንተ እንዲሁም ፊአል ሙስተህደፋ እዚህ ፕሮግራም ላይ ማንን ነው የምናናገር? ለምሳሌ ሴቶችን ማናገር ከፈለግን እነሱ የሚመጥን ፕሮግራም፣ እነሱን ማናገር የሚችል
አይነት ሰው መመረጥ አለበት የነሱ ራስ መመረጥ አለበት ህፃኖችን የሚያናገር ከሆነ መፈለር ህፃኖች መልእክት ከሆነ ማለት ነው እንደዚሁ የሌሎችንም አጠቃላይ መልእክትም ከሆነ በዛ አይነት መሰረት ነው መሰራት ያለበት ስለዚህ በመጀመሪያ ደረጃ የሚደረገው ምንድነው ራስ መመረጥ ነው ራስ መመረጥ ለተመልካቹ ጃቪብ የሆነ እነሱን የሚያብዛኛውን ይወክላል ተብሎ የሚታሰብ አብዛኛውን የሚወክል እንዲሁም ደግሞ ምን ማለት ተፈልጎ ነው ብሎ የሰዎች ልብ ለጥያቄ የሚያዳርግ የሆነ የሚማርክ የሆነን ራስ መምረጥ አለበት ከዛ በኋላ ንቃጡ ከወጣ በኋላ ዋና ማሐዊሮች አሉ ምናወራቸው ወይም ደግሞ አቅራቢው ሲያቀርብ መጥቀስ ያለባቸው ነጥቦች አሉ እነዛ ነጥቦች በዝርዝር በሰዓቱ ተይዞ ከዚህ ደቂቃ እስከዚህ ደቂቃ ይሄንን ይናገራል ለምሳሌ መክፈቻ ላይ ያደርግ ይችላል ከዛ በኋላ ደግሞ ስለሚያወራው ፕሮግራም መሰለና እንደሰው መሰለም ስለስቲቃማ የሚያወራ ከሆነ እስቲቃማ ማለት ምን ማለት ነው የሚለውን ነገር ለመዘርዘር ወይም ያለው ፈضله ምንድነው ትሩፋቱ ምንድነው ከእስቲቃማ ደግሞ ሰዎችን የሚያዘናብል ወይም ደግሞ ሰዎች ቀጥ እንዳይሉ የሚያደርጋቸው ነገራቶች ምንድናቸው የሚለውን እነዚህን በዝርዝር ማስቀመጥ ማለት ነው مرحبا እስኪ እንግዲህ ማች مرحله ይሄን ያክል ከሆነ እንደሚታወቀው በቀደም ባሉት ጊዜያቶች በእንድ መልኩ አልነበረ ማካሄዳችን ይታወቃል ሙዒዱም ሙንቲጁም ምንም ኦልሞስት ባለቤቱ ወይም ፕሮግራሙን የሚሰጅለው አካል ምናልባትኛ ፕሮ የተሰጀለው ነገር ሰብስቦ ለህዝብ ተመልካች ማቅረብ ካልሆነ በስተቀር አሁን ግን በተወሰኑ ባየናቸው ውጤቶች አሁን ከድሮውና አሁን ሙዒዱም ደግሞ ፕሮግራም ማዘጋጀት የሚባለው ነገር ከመጣ ወዲህ ያሳየው ለውጥ አለ ብለ ታስባለህ ለውጥ አለው ምክንያቱም እኛ ይሄንን አካሄድ አብዛኛውን ግዚያችንን አልተጠቀምነው ማለት እንችላለን እንጂ ሌሎችን ቴሌቪዥኖችን ብንመለከት ማይድ አላቸው ወይም የፕሮግራም አዘጋጅ አላቸው እንዲሁም አንዳንድ መካቲብ خارጂያ ከኛ ጋር የሚሰሩ እንትኖች ቢሮዎች አሉ አዘጋጅ አላቸው በዛ አይነት መሰረት ነው ፕሮግራማቸው በጣም አምሮ ይወጣላቸዋል ይሄ አንደኛ ጥቅሙ ምንድነው በስርዓት ወይም ሰዓቱን በጠበቀ መልክ ሁሉንም ያነሳናቸው ነጥቦች ለምሳሌ አንድ ሰው ፕሮግራም ሲያቀርብ የሚያነሳቸውን የሚናገራቸው ነጥቦች በአጠቃላይ ይጽፋል ወይም ደግሞ ስለዚህ እናወራለን ይላል መግቢያ ላይ አብዛኛውን ጊዜ እናወራለን ያልናቸውን ፕሮግራሞች ሳንጨርስ ሰዓቱ ሊያልቅብን ይችላል ነገር ግን በሰዓት ተገድቦ ከሆነ ደግሞ እናወራለን ያልናቸው እንጠቅሳቸዋለን ያልናቸው ነገራቶች ሁሉ ተጠቅሶ ከዚያ በኋላ ተመልካቾቻችን ጥሩን ነገር ጥሩን መልእክት ይዘው ይወጣሉ ይሄ የበለጠ ያግዛቸዋል በዚህ ላይም ተጨምሮ ደግሞ አቅራቢው የበለጠ እንዲዘጋጅ ያደርጋዋል አቅራቢው የበለጠ የማይዘጋጅበት ከሆነ ከኋላ ያዘጋጀው ሰው ይፈታተናል ማለት ነው ያቱም ያልተናገረ ነጥብ ካለ ይሄን ነገር አልተናገርከም የሚል መልእክት ከኋላ ይደርሰዋል እና ለርሱም ለአዘጋጁም ሆነ ሌሎችን ተመልካቾቻችንም ደግሞ የበለጠ ጥቅም የሚያሳይ ነው እንደ ጥቅም ሲታይ አሁን ነው ባህር የሆኑ ነገሮች ይችላል ለምሳሌ አንድን የሲራ ፖይንት አንድ ሰው ተስጂድ አርግልን ብለ በትይዘው ስለ ሲራ ከተነሳመችም አንድ ሽም ሐለቃ ቢሰጀል ያልቅም ትክክለኛውን ፖይንት ካየ ነው ማለት ነው ስለዚህ አሁን ይሄ አዘጋጅ መኖሩ በ16 ሐለቃ ወይም 30 50 ሐለቃ ማዘጋጅ ለማለት የሲራን ፖይንት የምትፈልገውን ፖይንት ብቻ ወይ ደግሞ አህመያ ወይ ደግሞ አሳሳቢ ነው ምንድነው ህብረተሰቡ ዘንድ ያሉትን ፖይንቶች ፈልፍሉም ለማውጣት ጥቅም ይኖራል ብዬ ስለማምን ነው እቺን ፖይንት ለመጨመር የተገደድኩት ማለት ነው ምናልባት አንተ ትማር እንግዲህ ትሪያንግል የሆነ ህይወት ነው የምትኖረው ትሪያንግል ማለት ሶስት ጎን አይነት ነገር ማለት ነው ትማራለህ ትሰራለህ ቤተሰብ ትማራለህ ሶስት ማለት ነው በሶስት ቀስት የተወጠረ አይነት ህይወት ነው ይሄን ስራ ስሰራው ተጽኖ የለውም ወይ ለሌሎች ዱዓቶች የምታስተላልፈው እኔ አሁን በተከታታይ ፕሮግራሞችን ወዳቸዋለሁ ከታተላለሁ አብሬ እሰራለሁ ከታተላለሁ ማለት አንተ አጣቂ ሆነን እንጂ በጎን ማለት ነው ደስ ይላሉ ራይ በጣም ወይ ደግሞ ሚስቡ ፕሮግራሞች ናቸው ፕሮግራሞቹ ወደፊትም በርካታ ፖይንቶችን የምንጠብቅ ነው የሚሆነው ኢንሻአላህ አላህ ዒልሙንም ይጨምርልክ ነው ምንለውና እነዚህን ስራዎች ስሰራቸው በሶስት ጎን ስትል ልጅ ያሳደጉ ቤተሰብ ይዞ ትምርት እየተማሩ ማጅስተር ወይ ደግሞ ማስተር ደረጃ እየደረሱ ይሄን ስራ ደግሞ ስኬቱ በቃ ደስ በሚል መልኩ ይሄደ ያለ ስራ መስራት አይከብድም ወይ እንዴት ነው የሚከብድ አይመስለኝም ከመከሩት ማለት ነው አብዛኛውን ጊዜ እኛን ወደ ኋላ የሚያደርገው ነገር ምንድነው ይከብዳል ማለት ነው ሁለተኛ ደግሞ ቢዚ ነን ሰዓት የለንም ማለት ነው እነዚህ ሁለቱ ነገራቶች ዝም ብለን ሳንገባበት በጣም ይከብዳሉ ብለን ምናስከብዳቸው ከሆነ ይከብዳሉ ነገር ግን በተግባር ካየናቸው አንድ ሰው በአንድ ቀን ውስጥ ብዙ ነገር መስራት ይችላል
ይሄንን ከታሪክ መማር እንችላለን ካለፉ ሰዎችና ሆነም አብዛኛው እንግዲህ ተጽኖ ፈጣሪዎች አሉ። አላህ ከነሱ ያድርገን እኛ ወደዛም አልቀረብንም። እና አንድ ሰው የተማረም የሆነ የሰራም የተሰቡን የመረም መስራት ይችላል። ምንም የሚከብድ የለም። ነገር ግን ዋናው ነገር ምንድነው? ይችላል። እኔ ቢዚ ነኝ አይላንድ ሰው ለእያንዳንዱ ነገር ሰዓት ከሰጠ ፕሮግራም ካለው አንድ ሰው ህይወቱን ከሚጠበቀው በላይ ሊያደርስ ይችላል። እና የሚያስፈልገው ነገር አንደኛ ወደ ስራው መግባት ነው። ሁለተኛው ደግሞ ይከብዳል ብለው አለመተው አለመተው እችላለሁ የሚለውን ፖይንት ውስጥ ማስገባት። ሁሌም አንድ ነገር ሲያቃጥም ያንን ነገር ለመወጣት ቀላል ነው ብለህ ማን ነው አጂብ። እስኪ እንግዲህ ወይ ሰዓት አልቋል ይያሉኝ ነውና አንድ ፖይንት እንድታሳልፍልኝ እፈልጋለሁ። አሁን ቀናታችን ተለውጦ ወደ ጥሩ ፖይንት እየደረሰው ይሄ የጀመረ ያለበት ፖይንት ነው። ለዚህ አንድ ቃል እንገባል እንፈልጋለሁ። ያስከው ነገር ያሰብከው አላማ ለዚህ መለወጥ ምንድነው? እንደው እንደ መልእክት ማለት ነው። እንደ መልእክት ኢንሻአላህ የአላህ ሱብሃነሁ ወተዓላ ፍቃድ ከሆነ ፕሮግራም በማዘጋጀት የሚሆን ከሰራተኞች ጋር ወይም ከጓደኞቼ ጋር በመተባበር የሚሆን እንዲሁም ደግሞ ፕሮግራም በማቅረብም ኢንሻአላህ ለወደፊት ቀናቷ እንደምትቀደም እና ሰዎች ሁሉ አይናቸውን ወደ እሷ እንደሚያዞሩ ተስፋ አደርጋለሁ። ለዚህም ደግሞ ይሄ ነገር እንደሆነ ኢንሻአላህ ተጋለሁ። ኢንሻአላህ ጀዛከላሁ ኸይራን ወንድማችን አብዱልጠፍ ከልብ ነው እናመሰግነው። አንተም በተናገርከው እኛ መስማንም ተጠቃሚ አድርገን ያለን ሰዓታችን ስላለቀ ስለ ላቆም ገደዳለሁ። እንግዲህ ውድነት ከብራችሁ ፕሮግራማችን ተከታታዮች ወንድማችን አብዱልጠፍ ኡስታዝ አብዱልጠፍ ጋር ብንቆይ ደስ ይላል። መቼም ግን ሰዓቷ የተገደበች ናትና መሄድ አልቻልንም። ከትንሽ ጊዜ ረፍት በኋላ ደግሞ ሁላችንም የአፍሪካ ቲቪ ሰራተኞች ከመሻይኾቻችን እስከ ትንሾቻችን ድረስ ማለት ነው በአንድ ላይ ብቅ ብለን አንዳንድ ፖይንት ወይም ደግሞ ነጥቦችን የምናስተላልፍላችሁ ይሆናል። እስከዛው ድረስ አብራችሁን ቆዩ። ብስምላህ ራህማን ራሂም። ውድ የፕሮግራማችን ተከታታዮች አሁንም ተመልሰን መጥተናል። እንግዲህ ሁላችንም እንገባለን የሚል እቅድ ነበረኝ፣ ግን እንዲህ ደግሞ በአማረ መልኩ ሁላችንም አንድ ጊዜ ለመውጣት ከጀርባ ደግሞ የሚያስተላልፍ ሰው ያስፈልገናል እና የተወሰኑት ወንድሞቻችን ከካሜራ ጀርባ ሆነው ስራውን እኛ በአማረ መልኩ ወደ እናንተ እንደርስ እያደረጉ ስለሆነ ያው በቀደም ባሉት ፕሮግራሞቻችን ስለወጡ ምናልባት ሊያስፈልግ ይችላል የሚለውን አቋም ስላለን ነው። አሁን ደግሞ መሻይኮቻችን ከጎናችን ይገኛሉ። ግራችንም ወንድሞቻችንም እዚህ አሉ። አጠር ያለች አንዳንድ የሁለት ደቂቃ ያክል ምንድነው መልእክት ያደርሳሉ። ከዚያም በፊት ግን እኛ እንደጨረስ በቀጥታ ከሪያድ ቢሮ ወይም ደግሞ ከሳውዲ አረቢያ በቀጥታ ሙባሽር ወይም ደግሞ ቀጥታ ስርጭት በመግባት አሁንም ከእናንተ ጋር ወንድሞቻችን ከዛ የሚቆዩ የሚሆነው ማለት ነው ወደ መጨረሻ ምስጋናዎችን አድርገን የምናከትም ነው የሚሆነው። እስካሁን ደግሞ በሼህ ጅብሪል ነው የምንጀምረው። ኢንሻላህ በአማርኛ ወራሉ ብለን ነው የምንጠብቀው ማለት ነው። ሼህ አሰላሙ አለይኩም ወረመቱላ። አለይኩም ሰላም ወረመቱላ። አልሐምዱሊላህ ማሻአላህ። እንግዲህ እስኪ የመጨረሻ መልእክት ኦልሞስት ነገሮች ሁሉ ፊት አልቀዋል። ሪሳላ አኺራ የመጨረሻ መልእክት አልሐምዱሊላህ ረብል ዓለሚን ሰለላሁ ዐለ ሰይዲና ሙሐመድ ወአሊ ወሰሐቢሂ ወሰለም አጅማዒን ማ በዕድ ለይሰት ሃዚሂ ሪሳላ ሪሳላ አኺራ ወኢነማ ሁወ ሪሳላት ቢዳያ ሪሳላንቱ ሪሳላ በራመጅ ሃዚ ወሰ ተዱረ ሪፍ አማ ኤገላ እኒ ወን ቦደ ጅዱም ላ አማ ጣሰገን ታንኬና አመተ ኩዳይ ለስንቱሬ ወፉዳቴ ሰገንታቲ አፍሪካ አጣ ኤገላ ጀር አከ ሀራየት ኑል ሀላለኒ ከሀራየት ኑል ሀሆርዶፈኒ አከ ጋሪት አጠራ ጀልቀብዲ ሀርፈ ሴረ በሬደዳን ከራ በሬደዳን ቲቪን ኩን አገርተኒ ማዕሉማ ጀዲደ ነማን ፈየደሙ ከነምን እትሀጀሙ ቁረና አከሬፍ ከነሺ አብዱለጢፍ ቁረና ጌጌሴ ኢንታጅ አገርተኒ በርናምጃቲን ሁጀቱ ከነቲ ሀላ በሬደዳ ዋን ቆባሃ ጅሩፍ نمني هون دو هردو فوق ابا اسن هندو را غافتمتني وريفي كان جيتي برنامج كان تي في كان را غافتم مجرات نعمه ربي ست تر اولي يو اتي كفرت النعمه كانت را غافتمتني كان فوق الرفيدما اك غارت تك الرفيدم تنمني هندو اسن جيران ان شاء الله. بارك الله فيكم شيخ جزاكم الله خيرا. دمتني الباب مرحبا وقت تام نسي اغير ودي شيخ محمد طاهر نيمو نو شيخاچن انغدي يالفوت نغروش مچ مالفوال اهون اسكي يمچرشا ملكت لتملكاچوچاچن اطر يالچ ملكت يسلفلي بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. ياو شيخ جبريل اللي قالوا ما جرش أدلم يالنا زاري بحديث يجمرني الله بس ياو لذيذ بروجرام سبحان الله نعم لك تاتشين أمي هو
የሆነው መጀመሪያ ወራክታችን ይህ ቦታ ወይንም ቅድም እንደገለጽኩልህ ትምርት ቤት ነው ብለናል። ለትምርት ቤት እንግዲህ ብዙ ነገሮች ያስፈልጉታል። ዱዓ ያስፈልጋል። ማንኛውም ሰው በቻለ ያህል ዱዓ ማድረግ በሐሳብ ጥያቄን በማቅረብ ለህዝብ ይጠቅማል የሚባሉ ነገሮችን ወደዚህ መልእክቶች ማነው ቢደርሱ በብዛት ለሚያዳምጡ ሰዎች ማነው የሚደርስ መሆኑን አውቀው ወንድሞቻችን እህቶቻችን አንድ ሰው የጠናውን ብቻ ሳይሆን መጠየቅ ያለበት ህዝቡ ቢያዳምጠው ይጠቅማል የሚል መልእክት በሚተላለፉት ሙባሽር በሚባሉ ፕሮግራሞች ላይ ያስተላልፉና ጥያቄ ቢያቀርቡ በጣም ጠቃሚ መሆኑን ዲገነዘቡልን ነው መፈልገው። ባረከላሁ ፊኩም ሸክ ጀዛሁላሁ ኸይረን ተከክልናችሁ ያላችሁት ነገር ማለት ነው። እንግዲህ ሰው አለማወቁም ብቻ በዛው ማጋጣሚ ሰው ዳዕዋም ያስተላልፈ የሚሆን አቅም ስላለው ማለት ነው። እስኪ ኡስታዝ አብዱል ላጢፍ እነሱ የመጨረሻ መልእክት ስላላችሁ የመጀመሪያ ነው አሉ። እስኪ አንተ የመጀመሪያ መልእክት ካለ ምንኛ አፋን ከመንም ለይስ በኦሮሞኛም በአማርኛም ችግር የለም። አንድ ደቂቃ خير قالته من سنيا يا ولد الناس يبال له انجني وانا لزتهم نبر بورمونيا ان شاء الله وبليان اخرادا اكو مشايخون نجاني تي في افريكا دا صدر كابو درجه سيرتي انما باين ادو بيسايرتي ان باين الرافيه دماجر افريكا تي في بزو سوتش يتتقمو بات اندهونه نو مشايخوچم يتناغروت ብዙ ተአፊር ወይም ደግሞ ተጽኖ እንዳላት ነው የተናገሩትና ይሄም ደግሞ በተጨባጭ سنመለከት አብዛኞቹ ሰዎች በርሷ ብቻ ሂዳያን እንዳገኙ ቀደም በኦሮሚያ ፕሮግራም ላይ ከሼክ ጅብሪል ጋር ቆይታ አድርጌ ነበር። እሳቸውም እንዳሉት የሆነ ሴት ደውላችላቸው በዚህች በአፍሪካ ቲቪ ምክንያት እስልምና እንደተቀበለች ነው የተናገረችውና የሙስሊሙ ቤት ብቻ አይደለም እየገባ ያለው ሙስሊም ያልሆኑ ወገኖቻችን ቤት እየገባ አንዳንድ ፕሮግራሞች ባይገባቸው ባይረዱት የራሳቸውን ቋንቋ በራሳቸው ቋንቋ የሚያስረዳቸው ሰው ስላዩ ብቻ ፕሮግራሙን ተከታትለው አለል አቀል መስለም አይደለም እስልምናን መቀበል አይደለም አለል አቀል እስልምና ይህ ነው ማለትም ተገንዘበዋል ተረድተዋል ማለት ነው። ማሻአላ አለል አቀል ከዚህም በታች ደግሞ ሙስሊሞች እነዚህ ናቸው ብለው ከዚያ በኋላ አፍሪካ ቲቪ ከመምጣቱ በፊትና ከመምጣቱ በኋላ ሌሎቹ ሰዎች በተለይ ኢትዮጵያውያን የሆኑ እስልምናን የማይከተሉ ሰዎች በእስልምናና በሙስሊሞች ላይ ያላቸው እይታ የተለያየ ነበር። ሆነ ቤታቸው ገብቶ በትክክል እስልምና ምን እንደሆነ አላቀል ተረድተዋል። ኢንሻአላህ የመልእክት ለወደፊትም ይቀጥላል ሁላችንም የምንጠቀምበት አላህ Subhanahu Wa Ta'ala ያድርገን። አሜን። ጀዛከላሁ ኸይራን ወንድሜ አብዱል ላጢፍ። ወደ ወንድም ሰይድ ነው የምሸገረው። በቀጥታ እንግዲህ ሙዲሩ ማክተሚያ ላደረጋቸው ስለፈለኩኝ ነው። አንተ እስኪ አጠር ያለች መልእክት የመጨረሻ ካለ ይመጣል። ኢንሻአላህ እኔም እንደ አብዱል ላጢፍ በሁለቱ ይስባን ነው። ሩዋን ላይ በቃ ወሮኛ ብቻ ዛት ይለኝ ነው። ወሮኛ ብቻ ነው። ኸይር ኢንሻአላህ ኢንሻአላህ መሻይኾችም ወንድሞችም እንድትናገሩት አፍሪካ ቲቪ ለኢትዮጵያ ማህበረሰብ የክፉ ቀን ደራሽ ብንለው ሐቂቀተን እንደ ኢትዮጵያ ሬዲዮ እንኳን ብርቃችን የሆነበት ይሄው 10ኛ አመቱ አሁን የደረሰበት ነው። አፍሪካ ቲቪ ለወደፊቱ ከማህበረሰቡ ጋር ጠልቆ ለመስራት የማህበረሰቡን ችግሮች ለመጋፈጥና መፍትሄ ለመስጠት ዝግጁ ነው። ስራውን በአዲስ መልኩ እየጀመረና ዱዓቶችን ውስጥ ያሉት መሻይኾችን አውጥተን ለመስራት የማህበረሰቡን ችግር በተለይም ማህበረሰቡ ውስጥ ያሉትን አንዳንድ በጣም ከፍተኛ ችግሮች ከአክፍሮት ኃይላት ያሉትን ጉዳዮች ገብተን ለመስራት ከፍተኛ ፍላጎትና ተነሳሽነት ስላለን ማህበረሰባችን ይሄንን ስራ እንዲተባበረንና የዳዕዋውን ስራ ካሉባልታ ይልቅ ወደ ተግባር ቀይረን እንድንሸጋገር አብረንና የሚል መልእክት ነው ያለን። ወጀዛኩም الله خيرا والسلام عليكم ورحمه الله وعليكم السلام ورحمه الله وبركاته بارك الله فيكم ወንድማችን سعيد አሁን በቀጣ ወደ ምድራችን ነው ወይም ስላስካያችን سنመለስ እስኪ መጨረሻ አጥሪ ያለች መልእክት ከሰው በልኩ እንድታልፍ بسم الله الرحمن الرحيم ስንት ደቂቃ ነው የምትሰጠኝ ሐድድልኝና አንድ ደቂቃ አልችልም እኔ ሶስት ቋንቋ ነው እሺ ግማሽ እናረጋለን ችግር የለም ሶስት ቋንቋ ነው የምናገረው ሶስት ቋንቋ ነው ማስተላለፍ ለምን ቋንቋውን አልጠይቀኝ በሶስት ቋንቋ ነው ማስተላለፍ የምፈልገው በአማርኛ በወላይተኛ ተናገር በስልጥኛና በትግርኛ ነው ማስተላለፍ የሚገርም ነገር ኦሮሞኛ ሳትችል ኦሮሞ ውስጥ ወልዴ ትግርኛ ኦሮሞኛ ሁለቱ የክፊ እነሱ የተናገሩት እኔ ኦሮምኛ መጥርጎ ይችላል አልችልም በል ዝም ብለ ኦሮምኛ በደም ይችላልሁኝ መርሃባ እጂ ፕላስ ደሙ ትግርኛና ስልጥኛ ስለምችል በስልጥኛ ላስተላልፍ ነው ኢንሻአላህ እኔ
መንፈሳዊን መልእክት ወንድሞቼ አባቶቼ ተናግረውታል። እኔ ደሞ የሚመለከተኝ አስተዳደሩንና አርት ነገሩን ነው ስለሱ ማውራት ስላለብኝ። የመጀመሪያው ነገር እንኳን ደስ አላችሁ የኢትዮጵያ ሙስሊሞች። ለረጅም አመት አንድ ቻናል ነበረን፣ ዛሬ አምስት ቻናል ሆነናል። ትላንትና የነሲሃ ቴሌቪዥን አስተዳደር ልከውልኝ ነበረ አየር ላይ መውጣታቸውን። ነሲሃ የሚባል ቲቪ መጥቶልናል። ዛውያ አለ ከኛ ጋር፣ ሃሚልተን አለ፣ ኑር አልሁዳ አለ። ሃሚልተን በቅርብ ቀን ይመጣል፣ ኑር አልሁዳ አለ። አሁን አይናችን እየተከፈተ ነው። እንተባበር። አፍሪካ ቲቪ ለሁሉም ክፍት ነው። እስካሁንም ክፍት ነበር። አሁን አየር ላይ የወጡትም ሊወጡ የተዘጋጁትም ከአፍሪካ ቲቪ የሄዱ ልጆች ናቸው። እኛም ከጎናቸው ነን፣ እነሱም ከጎናቸው ነን። አሁንም እደግመዋለሁ፣ ከጎናቸው ነን። ከዚህም በፊት ተናግሬ ያለሁኝ ሂደንም ቃል የገባንላቸው ወንድሞች አሉ። እዚህም መጣው ኮርስ የወሰዱ ወንድሞች አሉ። ብዙ ማብራሪያው አያስፈልግም። አላ ኩል ሐል ደስ ይላል። አምስት መሆናችን ደስ ይላል። አዎ ኢንሻአላህ እናድጋለን። ስናደግድን የምንጋጭበት ሳይሆን የምንዋደድበት የምናስተምርበት አላህ ያርግልን እላለሁኝ። ሌላው ኢንሻአላህ ከአንድ ወር በኋላ ምናልባት የአላህ ፍቃድ ከሆነና የወንድሞች ኢትዮጵያ ያሉ ወንድሞች ፈጣን ትብብር ካለ ኺላል አሸረ የውም በአስር ቀን ውስጥ የምናውቀው የአንድ ቋንቋ ጭማሪ ሊኖረን ይችላል። ይሄ ሙፋጃ ሰርፕራይዝ ነበረ። ወንድሞች እስካሁን ብዙም አልተባበሩኝም። ኢንሻአላህ እየጠበቅኩኝ ነው። ህጋዊ የሆነ ከመንግስት መስሪያ ቤት ወረቀት እየጠበቅን ነው። ያ ነገር ከመጣ አንድ ቋንቋ እንጨምራለን ኢንሻአላህ። ራመድ እንላለን አንድ ወደፊት ማለት ነው። ሳተላይት አንድ ይኖረናል። አንድ ወር አካባቢ ኢንሻአላህ ለሰሜን አሜሪካና ለካናዳና አሜሪካ ለሚኖሩ ኢትዮጵያውያኖች የሚደርስበትን ወይም ፈጥራለን። ሌላ እንግዲህ ሌላውን ሰርፕራይዝ ኢንሻአላህ ከአንድ ወር በኋላ ደግሞ አዲስ አበባ የቀጥታ ስርጭት ልንሞክር እንችላለን የአላህ ፍቃድ ከሆነ። እንግዲህ ይህንን ይመስላል። ቅድም ነግሬያችኋለሁኝ፣ እኔ አውፍ እንድትሉኝ ይፈልጋለሁኝ። ባረከላፊክ ወንድሜ ዲያ። ከዚህ በላይ ያው ሙዲራችን ኃላፊያችን ቢወራ ደስ ይለኛል፣ ግን ሰዓት ከካሜራ ጀርባ ሆኖ ከኋላ ሰውየው እንዳቆም እያስገደኝ ነው። እዚህ ድረስ እንግዲህ ላቆመ ገድዳለሁ ማለት ነው። ላስተላልፍልን መልእክት አላህ ስብሃነ ወተዓላ ኸይረ ጀዛኒ ክፈለ። የተያዙትን እቅዶች አላህ የሚያሳካቸውና በአይን የምናያቸው አላህ ያድርጋቸው ነው የምንለው። እንግዲህ ውድና የተከበራቸው የፕሮግራማችን ተከታታዮች ከመጀመሪያ እስከ መጨረሻ የሁለት ሰዓት ፕሮግራማችን ይህን ይመስል ነበረ። ይህ ፕሮግራም እንግዲህ እንዲያምር ወይም ደግሞ በአማረ መልኩ ወደ እናንተ እንዲደርስ ያደረጉ ምናልባት እኛ እዚህ ቁጭ ማለታችን ብቻ አይደለም፣ ከካሜራ ጀርባ ሆነው የሱዳኖችም ሌላኛው አገሮችም የካሜራ ባለሙያዎች እንዲሁም ደግሞ የእኽራጅ ስራ ወይም ደግሞ ወደ እናንተ እንዲደርስ ያደረጉ ይህ ፕሮግራም አምሮ ወደ እናንተ እንዲደርስ ተአውን ወይም ደግሞ ማንኛውንም አስተዋጽኦ ላደረጉ ወንድሞቻችን ስም ጠርተና እንዘልቃቸውም ሁላቸውንም በአላህ ስም እናመሰግናለን። ፊሚዛኒ ሐሰናት እንዲያስቀምጥላቸው አላህ እንለምነዋለን ማለት ነው። በዚሁ አጋጣሚ ፕሮግራሞቻችን እንግዲህ እንዳምሩ ወደ እናንተ እንዲደርሱ የሚያደርጉ ወንድሞቻችን አሉ። እኛ እዚህ ብቻ እየሰጀልን ወይም ደግሞ እያቀረብን አይደለም። ኢትዮጵያ ያሉ ማካቲኮቻችን ወይም ደግሞ ቢሮዎቻችን ማመስገን እንፈልጋለን። ወንድማችን እንግዲህ ጀማል የሚባለው ወይም ደግሞ ጀይሉ ሚዲያ አለ፣ ሚንበር መልቲሚዲያ፣ እንዲሁም ኑራል አፍሪካ፣ ሌሎችም ቢላልና ሁድሁድ የሚባሉ ወደ አምስት የሚጠጉ መክተቦች አሉን። እነዚህ ጋር ተአውን በማድረግ ዳዕዋውን ወደ እናንተ ለማድረስ እኛ ዝግጁ ነን። እናንተም እንግዲህ የሚፈጠሩ ችግሮችን እንደ ዳዕዋው እንደ ኢስላም እያሰብናቸው እንዲህ አልሳካላቸው ብሎ ነው ወይም ደግሞ ኡዙር እየተሳጣጠን እንሄድ። ሙሉ ሰው የለም በዚች ምድር ላይ፣ ሁላችንም እንሳሳታለን። ያን ስህተታችንን ግን በመጠጋገን ወይም ደግሞ ነገሮችን በመተላለፍ ነው ሊያምርብን የሚችለው ማለት ነው። ሌሎች ወንድሞቻችን እንግዲህ ቻናሎች እየበዙልን ያሉ ሲበዙ ግን እኛ ሙናፈሳ አይደለም ከነሱ ጋር የምናደርገው፣ ተባብረን አንድ ላይ ሰርተን በየትኛውም አጋጣሚ ወንድሞቻችን ዘንድ ዳዕዋውን ማድረስ ነው። አሁን በቀጥታ ከሳውዲ አረቢያ ሙባሽር ይገባሉ። በዚሁ ውስጥ እንሰናበታለን። እኛ ከሱዳን ከሳውዶች ጋር ተገናኙ እያልን እንሰናበታለን። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወአላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። هو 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 هو